ባለፉት 4 ወራት በነበረን ቆይታ ጋዜጠኞች የመጠየቅ የማወቅና የማሳወቅ ፍላጎታቸው በተሟላ ሁኔታ ስላልተፈጸመ በግራም በቀኝም ስሞታ ሲያሰሙ ቆይተዋል። እንደዚህ አይሆነበት ዋናው ምክንያት በቀጥታ ከሁሉም የማህበረሰብ ክፍል ጋር እየተገናኘን ስንወያይ ስለነበረ የእናንተ ዋንኛው ተግባር ደግሞ የእናንተን ስሜት ሳይሆን የማህበረሰቡን ጥያቄ ጠይቃችሁ የሰማችሁትን ማሰማት ስለሆነና ማህበረሰቡ በቀጥታ የጠየቀ ስለሆነ ብንገናኝ ካም ነው በሚል ሂሳብ ነው እስካሁን የቆየ ነው። ወደፊት እንዴት እንደምንቀጥል ስርዓትና በጃለን የሆነ ሆኖ ዛሬ ያለውን ቆይታ ታሳቢ ያደረገ በተቻለ መጠን በርከተው ጥያቄዎች ለመውሰድ ሞክራለሁ። ብዙ ሰውናችሁ እንዲዳረስ እድልም ታገኙ ሰዎች በጣም አጭር ብታረጉት ጥሩ ነው። ብዙ ሰው እንዲዳረስ መተው ሳያገኙ እንዳይመለሱ ማለት ነው። በዚህ መስረት ጥያቄ እንጀምራለን። ሁሉም ጥያቄ ነው ከዚህ ጀምሮ እሺ የቆምሽው 1 2 3 4 5 6 አንድ አንድ ጥያቄ አርኩት መጣለ ደስ ጠቅላይ ሚኒስትር አብይ የኢትዮጵያ ፕራይም ሚኒስተር ሆነው ከተመረጡበት ስለታ አንስቶ በጣም በሚገርም ፔስ ብዙ አይነት ለውጦችን እያካሄዱ ቆይተዋል። ብዙ አይነት ነገሮች በፍጥነት ሲሄዱ እናያለን። ሄዶ ግን መጨረሻ ጥግ ያልደረሱ ብዙ ነገሮች እናስተውላለን። ለምሳሌ ያህል ከቀላል ምሳሌ ከሰኔ 16ቱ የቦምብ ጥቃት ስንጀምር ማንንም የትኛውም ጊዜ የነበረ መሪ አርቦት በማያውቅ ሁኔታ ኢሚዲየትሊ ነበረ ኮንዶላንስ የገለጹ የነበረው በፍጥነት ነበረ። ተከታትሎ የደረሰበት ደረጃ ምላሽ እንደሚሰጥ ገልጸዋል። የኮውጪም ቡድኖች ፈጥተው ያንን ነገር ጥግ ለማድረስ ገልጸዋል። ግን የቱ ጋር ደረሰ የሚለው ነገር ይቆማል። እንደዚህ አይነት ነገሮች በብዛት የኢንጂነር ስመኛውን ሞት እናቃለን። ምላሽ ይፈልጋል ህዝቡ። መልስ ግን የለም። እና ኮንሰርን አለ፣ የብዙ ሰው ኮንሰርን አለ። እንዳምጣጦ እንዳጀማመሩ በፍጥነት ብዙ ነገር ሲለውጡ በዛው መጠን ደግሞ መሃል ላይ የብዙ ሰው ጥያቄ ሆኖ መሃል ላይ የቀሩ ነገሮች አሉና የህብረተሰቡ ጥያቄዎች ሆኑ እነዚህ አይነት ነገሮች ኢሚዲየትሊ መልስ ምናገኝባቸውን ጊዜ እንፈልጋለንና መልሶች በምን ያህል ጊዜ ነው የሚገለጹት? እንዴት ነው ተደባብሶ እንደ ድሮ ይቀራል ወይ ተሸፍኖ ይቀራል ወይ የሚለው ነው አሳሳቢ ነውና እሱ ላይ ምን ይላሉ የሚለው መልስ ቢሰጡን። ከዛ በተረፈ ከአገሪቱ ጉዳይ ውጪ ወጥቼ በጋዜጠኝነት የጋዜጠኝነት ኮንሰርን አለኝና ጋዜጠኞች በየጊዜው መግለጫ ሲሰጡ ጥያቄዎችን ሲመልሱ ብዙዎች ጋዜጠኞች አኮርዲንግ ቱ ኢቢሲ አኮርዲንግ ቱ ኤና እያልን ነው የምንሰራው። እኛ ቀጥታ እርሶን አግኝተን የምናሳተፍበት እንትን በጣም የደከመ አካሄድ ነው ያለው እሱ ጋር ስናይ። ለምሳሌ አሁን ጠቅላይ ሚኒስትር አብይ ከአየር መንገድ ቦሌ አየር ማረፊያ ፕራይም ሚኒስተር የኤርትራን ፕሬዝዳንት ኢሳያስ አፈወርቂን ይቀበላሉ ተብለን ተጠርተን ሳለ በሩቁ ሆነን ስታልፉ ከማየት የዘለለ ከዛ ቪአይፒ ሩም ገብታችሁ መግለጫ ስታረጉ ወይም መርሶ መጥቶ መግለጫ ሲሰጡ በር ተዘግቶብን ምንመለስበት እንትን ያለውና በእርግጠኝነት እርሶ በጣም በነጻነት ነው ከሌላው የበለጠ የተንቀሳቀሰ ያሉት። ስለዚህ እንደዚህ አይነት ነገሮች ላይ እንዴት ነው ጋዜጠኛው እንዴት ነው የማይሳተፈው? የኛ እድል መቼ ነው? ሁሉ ጊዜ በኤናን እና ኢቢሲ ነው አልታን ያረጋግ ሶርስ ያረጋግ ከምንሰራ ለምን አኮርዲንግ ቱ ዘ ፕራይም ሚኒስተር ይያል እንድንሰራ እድሉን አያመቻቹልን? አመሰግናለሁ። እንደ ግል የሚዲያ ተቋም እንደምጣቴ ብዙዎቹ አሁን በተለይ ፕሪንት ሚዲያ ላይ ያሉት አብዛኞቹ ይወጡ ናቸው። ለሚዲያዎች ከቀረጽ ነጻ የሚባል ነገር የለም። አብዛኛውን ነገር የምንታገለው በመንግስት በጀት ከሚተዳደሩ ሚዲያዎች ጋር ነው። ይሄ ነገር ምን ታስቧል? ለግሉ ሚዲያ አሁን በቅርብ ይወጣል አንድ ፕሪንት ሚዲያ ከነበሩ 3 ጋዜጦች አንደኛው ወጥቷል።
ስለዚህ ዛ ላይ ተስቧል ሌላው ሊድና ባለፈው ሰሞን የዘረሽ ብር ግብረ ኃይል ሄዱ ትግራይ ክልል ታስረው የነበሩ ፖሊሶች ነበሩ ደውለን ስጠይቅ የታሰረ የለም ተብለን ነበር በቀደም ለታ ደግሞ የክልሉ ኮሙኒኬሽን ቢሮ ተነጋግረን ተለቀው ወደዚህ ተመልሰዋል ተብሏል እና የክልል ፖሊስ የፌደራል ፖሊስም ማሰር ይችላል ወይስ ምንድነው ሱንዲያብራሩ ሊኖር መሰከናለሁ ፋሲካ ባላሎ ከፎርቹን ጋዜጣ ነው የመጣሁት የመጀመሪያው ጥያቄ በተደጋጋሚ ከመያስተላልፋቸው መልእክቶች የምንረዳው ይቅር መባባልን መደመርን ነውና ማወቅ የምፈልገው ምናልባት የርሶ አቋም ህግን ጥሰው ወይም ወንጀል ፈጽመው በሚገኙ ሰዎች ላይ ያሉትን አቋም መረዳት ፈልጋለሁ ሁለተኛው ጥያቄ ምናልባት እድሉ ኖሮ ወይ አጋጣሚው ኖሮ ህገ መንግስቱን የማሻሻል አጋጣሚ ቢኖር ከፓርላማ ስርዓት ወደ presidential system ለመቀየር ኮንሲደር ያደርጋሉ ወይ የሚያደርጉስ ከሆነ ምን አይነት የፖለቲካ ጥቅም ሰርቭ ለማድረግ ነው አመሰግናለሁ ስሜ ሳባ አታሮ ይባላል ከኢሳት አዲስ አበባ ቢሮ ክብር ጠቅላይ ሚኒስትር በቅድሚያ በሀገራችን ላይ ስለምናየውና እኛንም ለማሳተፍ ስለበቃው ለውጥ ላደረጉት ታላቅ አስተዋጽኦ በኢሳትና በኢትዮጵያ ህዝብ ስም ታላቅ አክብሮቴንና ምስጋናዬን ላቀርብልዎት ወዳለሁ ጥያቄ በኢኮኖሚና በፋይናንስ ዙሪያ ነው በቅርቡ 21 ኢትዮጵያውያን እና ትውልደ ኢትዮጵያውያን ያካተተ የፕራይቬታይዜሽን ወይም የታላቅ የመንግስት ተቋሞችን ወደ ግል ሀብትነት የሚያዘዋውር አማካሪ ቡድን አዋቅረው ለህዝብ ይፋ እንዳደረጉ እናውቃለን እንደተገለጸው የዚህ ኮሚቴ ዋና አላማ ይህ የፕራይቬታይዜሽን ሂደት በህዝብ ግልጽ በሆነና ሐላፊነት ባለው መንገድ መተግበሩን ለማረጋገጥ ይመስለናል ይሁንና የፕራይቬታይዜሽን ሂደት እጅግ ውስብስብና የጠለቀ ሙያዊ ዕውቀት የሚጠይቅ እንደሆነ ሁላችንም መዘንጋት አንችልም ለምሳሌ ያህል ፋይናንስ አካውንቲንግ ቫሉዌሽን የዋጋ ግምታ የነክድ ግን ጠንቅቆ ያወቁ ከዚህም በተጨማሪ ደግሞ በሁለተኛ የአክሲዮን ገበያ ወይም ሰከንደሪ ካፒታል ማርኬት በግለኝነት የሚሰሩ ግለሰቦችን ያጠናቀቀ እንዲሆን እንገምታለን ነገር ግን በዚህ ኮሚቴ ውስጥ የተካተቱት 21 ግለሰቦች ውስጥ ከጥቂቶቹ በስተቀር አብዛኞቹ እነዚህ መስፈርቶች ያሟሉልን ለማለት አንደፍርም በመሆኑም እነዚህ አማካሪዎች በቅንነት የማገልገል ፍላጎት ቢኖራቸውም ያለባቸውን ሙያ ለመወጣት የሙያ ብቃት አላቸው ብለን አናምንም ይህንንም በተመለከተ ህዝቡ ታላቅ ስጋት እያደረበት ነው ክቡር ጠቅላይ ሚኒስትር ይህንን በተመለከተ ምን አስተያየት አለዎት ምንስ አይነት ቅድመ ዝግጅት መንግስት እያደረገ ነው ወይስ መሟላት ያለባቸው ነገሮች ካሉ ለህዝቡ ይፋ ቢያደርጉልን ከዚሁ ጋር በተያያዘ ትራንስፓረንት ኢንተርናሽናል ባወጣው ሪፖርት ላይ 16 ቢሊዮን ዶላር የሚያህል ገንዘብ ከኢትዮጵያ በህገ ወጥ መልኩ እንደወጣ ወይም ኢሊሲት ፈንድ እንዳለ ይገመታል ይህም ገንዘብ ኢትዮጵያ አላት ከሚባለው እዳ የውጭ እዳ ጋር ተመጣጣኝ እንደሆነ ሁላችንም የምንገነዘበው ነው ክቡር ጠቅላይ ሚኒስትር ይህ ከፍተኛ መጠን ያለው ገንዘብ በዚህ በፕራይቬታይዜሽን ፕሮሰስ ውስጥ ገብቶ ተመልሶ ወደ ሀገር ህጋዊነትን እንዳያገኝ ምን አይነት እርምጃ እየተወሰደ ነው ጥንቃቄስ እየተደረገ ነው እርሶስ የሾሟቸው እነዚህ 21 ሹማምንቶች ብቃት ኖሯቸው ይሄንን ለማስፈጸም ይችላሉ ወይ ካልሆነስ ምን መደረግ አለበት ይሄን ግልጽ ሊያደርጉልን አመሰግናለሁ ባለፉት 3 አመታት ከፍተኛ የውጭ ምንዛሪ ችግር እንደነበረ ይታወቃልና ከዛ ጋር ተያይዞ አንዳንድ የሚነሱ ከባረፍቱ የሚነሱ ጥያቄዎች ስላሉ እነሱ ላንሳብ ይሄ ነው ምናልባት ባለፈው አንድ አመት በሚባል ደረጃ ሙሉ ለሙሉ አምራች ኢንዱስትሪው የውጭ ምንዛሪ ዳላገኝ ይታወቃልና ከዛ ጋር ተያይዞ ምናልባት ከዚህም ያለ ነው ባለሀብቱ የጥሬ ቃስ ያስገባይ ነበረው በጣም በጥቂት ደረጃ ማለት ነው እስከ ባለሀብቶች እንደሚጠቅሱት እስከ 10% ከአቅማቸው ብቻ ነው የሚያመርቱትና በሌላ በኩል ሰራተኞቻቸውን የመበተን ስጋት አለ እንግዲህ በየአካባቢው ላይ የነበረው አለመረጋጋት ሰራተኞች ቢበተኑ እንደገና ተመልሰው ድርጅት የማጥፋትና የመቀያየም ነገር ይፈጠራል በሚል ይዘው ነው ሲቀጥሉ የነበረው ከዚህ ጋር ተያይዞ የፕሮዳክሽን ኮስትና የኢኮኖሚክ ስኬል ላይ ማምረት ባለመቻልቸው ባለሀብቶች ምርቶች በከፍተኛ ዋጋ እየተሸጡ እንደሆነ ይታወቃል ይሄም አስመጪዎችን ያለቀለት ቃም ያስመጡ አስመጪዎችን ብቻ እየተቀመ ነው እየተባለ ነው የውጭ ምንዛሪ በሌላ በልኩ አስመጪዎች በተለይም የውጭ ያለቀለት ቃም ያስመጡ አስመጪዎች ደግሞ ሲያገኙ ይታያል በዝምድናም የተሳሰረ ነው ይባላል ከባንኮች ጋር ያለው ግንኙነት ይሄንን ከመበጠስ አንፃር የርሶ መንግስት አዲስ ሊግ
ወስደው ያሰበው ስትራቴጂ አለ የሚለው ነገር ነው። ከዛ ባለፈ የጥቁር ገበያው ባለፉት ሳምንታት ቢቀዛቀዝም አሁን ተመልሶ ማደግ እያሳየ ነውና ችግሩን እስከወዲያኛው ለመቅረፍ ወይም ደግሞ ይሄ ኮንትሮባንድ ነገር እስከወዲያኛው ለመቅረፍ ምን አስባችኋል የሚለው ነው። ከዛ ባለፈ አንዳንድ ወገኖች ይሄንን ለውጥ የአሜሪካና የገልፍ ስቴቶች አሻጥር ነው እያሉ ይጠቅሱታልና የርሶ መንግስት ለዚህ የሚሰጠው ምላሽ ምንድነው? አመሰግናለሁ። የመጀመሪያው ጥያቄ ከህግ የበላይነት ጋር የሚያያዝ እና ኢንፎርሜሽን በጊዜው አይደርሰንም በቀጥታ አንተን ያገኘን መጠየቅና ማወቅ እንፈልጋውን ሐሳቦች በተዛዋሪ መንገድ ከተወሰኑ ሚዲያዎች ለምናገኝ ይህ ሁኔታ እንዴት ተካከላል? በሰኔ 16ቱም የሞቱ ሰዎች በኋላም የኢንጂነር ስመኘውን ጨምሮ ወቅታዊ መረጃ ህዝብ ያገኛ አይደለም የሚል ከኢንፎርሜሽን ጋር የሚያያዝ ጥያቄ ነው። ከኔ ጋር በቀጥታ የመገናኘቱ ጉዳይ እንደተባለው አቅም በፈቀደ መጠን ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ መመለስ ያለብኝና የሚገባኝን መመለስ የማይገባኝን ደግሞ በተለመደው አፕሮች የማለፍ ሁለታችንም መብት እንደተጠበቀ ሆኖ ግን አብዛኛው እስካሁን የነበረው መግለጫ እንዲህ በታስቦ ታቅዶ የተሰራ አይደለም። ድንገት የሆነ ኢንሲደንት ሲያጋጥም ወይ ኤርፖርት ወይ የሆነ ቦታ የሚደረግ ስለሆነ ብዙዎቻችሁን ለማሳተፍ ብዙ ውጤታማ አልነበር። አልፎ አልፎም ስትጋበዙ በነበረው ባህል ምርጫ እንዳለ ይስማል። ያው የባህል ሪቮሉሽን ቀስ ያለ ሲያድግ ሁሉም ሚዲያ መብት ያለው መሆኑን የገባን ሲሄድ መስመር ይዛል በያስባል። እኔ ግን በቀጣይነት ሁላችሁም ጋር የተገናኘው እንደዚህ አይነት ስራ አለ ብዬ አላስብም። ይሄን ስራ የሚሰሩ ሰዎች ማተኞች በፕራይም ሚኒስተር ኦፊስ ይኖራሉ። በየጊዜው ህዝብና የሚመለከታቸው አካላት ኢንፎርም ያደርጋሉ። እኔን ደግሞ በመታገኝ ሰዓት የምጠይቁኝ ነገር ሲኖር እንደየአስፈላጊነቱ ምላሽ እየሰጠው ይሄዳል። ችግሩ ምንድነው? በመንቀሳቀስበት ቦታ ሁሉ የመጠየቅ ፍላጎት አለ። ሁሉም ሚዲያ ጥያቄ ይላል። ወደናንተ ሙያ መግባት ዝንባሌ እንዳያጋጥምና ዋናውን ስራችን እንዳንዘነጋ ፕሮፌሽናሊ ይሰራል ለየትኛውም ሀገር ማለት ነው። ግን ዝግ አይደለም። ስታገኙ መጠየቅ፣ ለጥያቄዎቻችሁ ምላሽ ማግኘት መብት ይኖራችኋል። ከኢንሲደንቶቹ ጋር ተያይዞ ተነሳው ሐሳብ ያ ሁላችሁም እንደምታውቁት ምርመራ ማጂክ ቡሌት የለውም። እንትና ሲገለው በማግስቱ የክሊን የገደሉ መናገር አይቻልም። ሰዎች ሰው ሲገሉ ወንጀል ሲሰሩ ደብቀው እንዳይታወቁ እንዳይጠረጠሩ ሆኖ ነው የሚሰሩት። በግላጭ ማነታቸው እየታወቀ ወንጀል የሚሰሩ ሰዎች በጫካ ውስጥ ሽፍታዎች ካልሆነ በስተቀር ብዙ የለም። ሁለተኛው የኛ ኢንስቲትዩሽን የማጥራት ብቃት አንድ ችግር ሲያጋጥም የፎረንሲክስ ኢንፎርሜሽን በትክክል ጋዘር አድርገው ማንነቱን የመለየት ብቃታቸው በመታቆት ኢንስቲትዩሽናል ካፓሲቲ ምክንያት ወሰነታል። ስለዚህ አንድ ወንጀል ሲፈጸም በፍጥነት ነገር ይሆን አውቆ እርምጃ ለመውሰድ ያስቸግራል። ወደፊት አቅም እየገነባን መሄድ ያስፈልጋል። በድምሩ ግን ሙያተኞቹ በስካም በነበረው ኢንሲደንት ያገኙቸውን የተሟላ መረጃ በቅርቡ ለሚዲያ መግለጫ እንደሚሰጡ ይጠበቃል። በኢንጂነር ስመኘው ሞትም በሰኔ 16ቱም ሌሎችም ጉዳዮች ላይ ያገኙት መረጃ ይገልጻሉ። እንደዚህ አይነት ነገር ቀድሞ ሳይጣራ ለህዝቡ ማሳወቅ የሚኖረውን አደጋ ያውን ታቁታላችሁ። አንደኛ በሙያ የተደገፈ መሆን አለበት። ሁለተኛ እውነተኛ መሆን አለበት። በየጊዜው የሚቀያየር ኢንፎርሜሽን መሆን የለበትም። በዚህ ምክንያት መቆጠብና የሙያው ውጤት እስኪገኝ መታገሱ ስለሚሻል የቆየ ነው። እስካሁን ግን ወንጀል ሲፈጸም ወዲያው አውቃችሁ ለፍርድ የማቅረብ ብቃታችሁ እንደ መንግስት ምን ይመስላል ከሆነ የአፕሮች ልዩነት አለ። ከዚህ ቀደም ሎ ኢንፎርስመንት ኤጀንሲስ አንድ የሚጠረጥሩት ነገር ሲኖር በርከት ያለ ሰው ይዘው የማጥራትና ከተወሰነ ጊዜ በኋላ በነጻ ወጥተሃል ማለት ባህል ነበር። ይህ ጉዳይ ጉዳት ስላመጣ በተቻለ መጠን ከፍተኛ አደጋ የሚያስከትል ከሆነ ኢንፎርሜሽን አጥርተን አውቀን መያዝ አለብን የሚል እሳቤና የሪፎርም አካል አድርገን ስለያዝን የሚሰሩ ስራዎች ጊዜ ይወስዳሉ።
ለምሳሌ ባለፉት ሁለት ወራት በርካታ የውጭ ምንዛሪ ለመያዝ ተችሏል። ይሄ ሲፈጸም ከወሰድነው ብር ልክ በላይ ጥናቱ ሰፊ ጊዜ ወስዷል። በቴሌኮም ፍራውድ ላይ በተሰሩ ስራዎች በርከት ያሉ ሲም ካርዶች በኩንታል የሚቆጠሩ ተይዘዋል። እነሱን ለማጥናት ሰፊ ጊዜ ወስደናል። መሰረም በሚመለከት ሽጉጥ ብቻ 2000 ገደማ ተይዟል። ከመነሻው ጀምሮ መከተል ማወቅና ሳይበተን ወንጀል ሊሰራ የታሰበበትን እቃ ደምሮ መያዝ ከዚያ በኋላ በታንጀብል በሆነ መረጃ ወደ ፍትህ ስርዓቱ መውሰድ የሚል ሳቤ ስላለ በዚያ አግባብ የመሄድ አጥርቶ የሚያስ ፍላጎቱ በተወሰነ ደረጃ ፈጣን ምላሽ እንዳንሰጥ አድርጎናል። የኢንጂነር ስመኘውን ሞት በሚመለከት ያሁላችሁም እንደምታውቁት በጣም አሳዛኝ የሚባል ክስተት ነው ያጋጠመው። ኢንጂነር ስመኘው ባለፉት አመታት በሙያው በፍቅር ሀገሩን ያገለገለ የነበረ ሰው ነው። እንደዛ አይነት አደጋ ሲያጋጥም ሁላችሁም እንደምታውቁት ያስተነግጣል። የመጀመሪያው ሪአክሽን ድንጋጤ ነው የሚሆነው። በኋላ በሙያ የታገዙ ማን ነው ከየት መጣ ለምን የሚለው መፈተሽ ይሆናል። በወቅቱ አገር ውስጥ ስላልነበር ጉዳዩን በከፍተኛ ሀዘን ያየነው ቢሆንም ከመጣን በኋላ ከተመለስን በኋላ የፍትህ ስርዓቱ ክትትል እንዲያደርግና ነገሩን እንዲያውቅ ጥብቅ ክትትል ስናደርግ በመሃል ሁላችሁም እንደምታውቁት የምስራቅ ያገራችን ክፍል በነበረው ሁኔታ ትኩረታችንን ወደዛ በመመለስ የኢንጂነር ስመኘውንና ሰኔ 16ን ጉዳይ የፍትህ ስርዓቱ ይደረሰበት ለመገምገም ብዙ ጊዜ ወስዶብናል። ከሁለት ሳምንት በላይ ማለት ነው። በቅርቡ አንዳንድ መረጃዎች ያጠሩ መሆኑን ገልጸውልኛል። ሲጨርሱ ለህዝቡ ይገልጻሉ። በዚሁ ማየት ጥሩ ነው የሆነው። እንደዚህ አይነት ጉዳይ ለሙያ መተውም አስፈላጊ ስለሆነ ሚዲያ ድጋፍ አይደረግም ወይ? የመንግስት ሚዲያ በርከት ያለ አቅም አለው። የግሉ ሚዲያ ድጋፍ ያገኛ አይደለም። በተለይ ፕሪንት ሚዲያ ከገበያ እየወጡ ነው የሚል ሐሳብ በሁለተኛነት ተነስተዋል። እንግዲህ ሚዲያ የመጀመሪያው ድጋፍ በነጻነት እንዲሰሩ ማድረግ ነው። የመጀመሪያውኛ መደገፍ የምንችለው የትኛውም ሰው የትኛውም የሚዲያ ተቋም ያለውን ሐሳብ በነጻነት መጠየቅ መጻፍ መናገር እንዲችል ማስቻል ነው። ለዛ ትልቅ የሚባል እርምጃ ተጉዘናል። በውጭ ያሉ ኮንቬንሽናል ሚዲያ ላይ የሚሰሩ እና በብሮድካስቲንግ የሚሰሩ ሚዲያዎች አገር ውስጥ እንዲገቡ ተደርጓል። ብሎገርስ ሆነው በብዙ መቶ የሚቆጠሩ ተዘክተው ብሎክ ተደርገው የነበሩ እንዲከፈቱ ሆኗል። በአገር ውስጥ ያሉ መጻፍ የሚሹ ሰዎች በየትኛውም ኤክስትሪም ቢሆን እንዲጽፉ ለማድረግ ተሞክሯል። ወደፊት ሲስተማቲካሊ የሐሳብን የማካፈል ሁኔታ እንዴት ማድረግ አለበት? ህዝብ ኢንፎርሜሽን ማግኘት መብቱ እንዲረጋገጥ የሚጽፉ የሚያነቡ ሰዎች እንዲበራከቱ ምን ማድረግ እንችላለን የሚለውን እያጠናን የምንመለሰው ይሆናል። እናንተ ብትገነዘቡት ብዬ ማስበው እንደ ከዚህ ቀደሙ ተቋማት አደራይቶ በጀት ይዞ ሚዲያ ወይም ኢንፎርሜሽን የማስተራጨት ጉዳይ አሁን ባለው በ6H ኢንፎርሜሽን ራዲሽን ሲስተም እየሞተ ነው የሚሄደው። ኢንዲቪጁዋልስ በየጊዜው ሲቲዝን ጆርናሊዝም በሚባለው መረጃ ያወጡ ስለሚረጩ ተቋማት የተደራጁ ተቋማት ፈተና ውስጥ ይገባሉ። እነሱ መረጃ ሳያገኙ መረጃው ህዝብ ጋር ስለሚደርስ ይሄንን እንዴት ያስማማን የጠራ ፕሮፌሽናል መረጃ ለህዝብ ማድረስ እንችላለን? በግለሰብ የሚሰራጩ መረጃዎች ብዙ እንደናንተ ድካም እና ፋይናንስ የሙያ ብቃት የማይጠይቁት ገበያውን አይገሩን እንዳይዙ ምን ማድረግ እንችላለን የሚለውን በመከክር ወደፊት የምናየው ይሆናል። የፕሪንት ሚዲያ እንዲበራከት እንፈልጋለን። የሚያነቡ ሰዎች እንዲበራከቱ እንፈልጋለን። ምን ማድረግ እንደምንችል እያየን በጥናት የምንመልሰው ይሆናል። የመጀመሪያውን ስቴፕ ለሁላችሁ ክፍት ማድረጉ ድንገን በጥሩ ሁኔታ ይጀመር ይመስለኛል። የትግራይ ክልል መግለጫ ጋር ተያይዞ የፌደራል ፖሊስ ወደ ትግራይ ክልል ሄዶ ተይዘዋል ታግተዋል የተባለው ስተት ነው። የፖሊስ ኃይል ለስራ ወደ ትግራይ ያሰማራቸው ጥቂት ፖሊስ ወታደሮች አሉ። እዚያ ሲደርሱ ኢንፎርሜሽን ስላልነበራቸው ከየት መጡ የሚል ጥያቄ አንስተው እንደነበር ሰምቻለሁ። ግን የታገተ ሰው የለም። ለሄዱበት ስራ ሲጨርሱ ተመልሰዋል። እዚህ ጋር መታወቅ ያለበት ነገር የፌደራል መንግስቱና የክልል መንግስታት አወቃቀራቸውን እንዲፈጥሩና እንዲጋሩ መሰረት ከሆኑ ሁለት ጉዳዮች አንዱ ስልጣን
የስልጣን መጋራትና የሀብት መጋራትን የፌደራል ስርዓት ፒላርስ ተብሎ የሚወሰዱት የፌደራል መንግስቱ ስልጣን በየክልሉ ያለውን የፌደራል ኢንስቲትዩሽን መጠበቅ ከህዝቦች ጋር በገባው ሶሻል ኮንትራክት መሰረት የህዝቦችን ደህንነት መጠበቅና ማስጠበቅ ስራውን ዋነኛ ስራውን እና መቀሌ ዩኒቨርሲቲ መቀሌ ኤርፖርት የፌደራል መንግስት ስለሆኑ እነዚህ ለመጠበቅ ፖሊሶች አሁንም አሉ ወታደሮች አሁንም አሉ ወይም ሌላ ክልል እንደዚህ ሆአሉ ትንሽ ኢንሲደንስ ያጋጠም ተጋኖ የሚነገር ስለሆነ በሚዛኑ ማየት ጥሩ ይሆናል በጣም በርካታ የፌደራል ወታደሮችና ፖሊሶች በትግራይ ክልል አሁንም አሉ ኢንፎርሜሽኑ የተሟላና ተከክለኛ አይደለም በዚያ በያዝ ጥሩ ነው መንግስት ለህግ ያለው ለህግ ለልና ያለው ሐሳብ ምን ይመስላል በተደጋጋሚ ይቅርታ መደመር ስለሚሉ ምንድነው ያሰው ያሉት የሚለው ጉዳይ እንግዲህ ህግ የማያከብር ህዝብ ህግን የማያስከብር መንግስት ህልውና ያለው መንግስት ማለት ከማህበረሰቡ ጋር ያለው ሶሻል ኮንትራክት አንደኛው ኃይል የመጠቀም ብቃትን በህዝብ ይሁንታ በህግ ማግኘት ማለት ነው በተደራጀ መንገድ ኃይል የሚጠቀም መንግስት ነው ያን ኃይል የመጠቀም ስልጣን ደግሞ የሚወስደው በህግ አግባብ ከህዝብ ነው እና ህግ የሚያስፈልገን ዋናው ምክንያት አንድ ሰው መብትና ግዴታውን ለይቶ መብቱን ያስከበረ ግዴታውን የሚወጣበት ስርዓት ካልተፈጠረ በስተቀር በጋራ መኖር የሚባል ነገር በዘመናዊ መንግስታት ውስጥ አይታሰብም እንኳን ሰው የዱር አራዊት አዋፋት አሳዎች ህግ አላቸው ፍርድን የሚያያየው ከሰው እንጂ ህግ አላቸው የተፈጠሩ ህግ አላቸው ለምሳሌ በአውሮፓ ቀዝቃዛ በሚሆንበት ሰዓት በውሃ ውስጥ የሚኖሩ አሳዎች ፈልሰው ወደ ሬድ ሲ ይመጣሉ ወደ ጅቡቲ ወደ ኤርትራ ይመጣሉ እዛ ያለው ነባራዊ ሁኔታ ስለማያኖራቸው በተደራጀ መንገድ ይመጣሉ አዋፋት እንደዚህ ያደርጋሉ የዱር አራዊቶችም ይንቀሳቀሳሉ ሲንቀሳቀሱ ግን አይቀላቀሉ አንደኛው የአዋፋት ዘር ከሌላው ዘር ሳይቀላቀል ወይም የአሳ ዘር ከሌላው ሳይቀላቀል አራዊትም እንደዚሁ ነው የሚንቀሳቀሱት ነብሮች ወደ አንበሳ አንበሶች ወደ ዝንጀሮ ከገቡ ግጭት ስለሚፈጠር ማለት ነው ይሄን ህግ ተጠብቆ ሳይንቀሳቀሱ ሲቀሩ ግጭት ያጋጥማል ግጭት ሲያጋጥም የበለጠ ጉልበት ያለው ያሸንፋል ያባራል ይበላል ህግ ማለት ምንድነው በምን አጥር ውስጥ በምን ሰርክል ውስጥ እኔ መንቀሳቀስ እንዳለብኝ ቀድሜ ያውቄ በዛው ህግ ጥላ ስር መስራት ይችላልና ከዛ ሳልፍ ደግሞ የምዳኝበት በመዶቀስ ሳይሆን በህግ አግባብ እንዲሆን ማድረግ ነው ያን ማስከበር የማይችል መንግስት መንግስት መሆን አይችልም እስካሁን የነበረው ሁኔታ ምንድነው ከታሪካችን የሚነሳ መንግስታት ሲቀየሩ ህዝብ ተስፋ ይሰንቃል ለውጥ ይገኛል ብሎ ያስባል አብዛኛው ለውጥ ደግሞ በበቀል በጥላቻ ላይ የሚጀምር ስለሆነ የህዝብን ተስፋ ቶሎ ያቀጫል አብዛኛው ኢትዮጵያ ውስጥ ያሉ የስርዓት ለውጦችና በስርዓት ውስጥ የሚመጡ ቼንጆች ይሄን ያመለክታሉ 66 የነበረውን ወደ ኋላ መለስ ብለን ብንመለከት የዲሞክራሲ ጮራ ለኢትዮጵያ ያፈነጠቀ ተብሎ የተጠበቀበት ጊዜ ቢሆንም የዛን ጊዜ የነበረው መንግስት በኃይል በተቃርነው የቆሙ ሐሳቦችን ለማፈን በሄደበት አግባብ የብዙ ሰው ህይወት መጥፋት ብቻ ሳይሆን የዲሞክራሲ ተስፋውም እንዲቀጭ ሆኗል እንደዛ አይነት እድል ያገኙ የማጥፋት ሁኔታ ኢትዮጵያ ውስጥ ተደጋጋሚ ስለአጋጠመ በተቻለ መጠን ከዚያ በተለየ መንገድ የሚያግባባን የሚሰበስበንን መንገድ ለመከተል የተደረገ እንጂ የህግ ልዕልና ጥያቄ ውስጥ የሚገባ ጉዳይ አይደለም ያን ማድረግ ካልቻልንም መንግስት የሚባል ስያሜ በተሟላ መንገድ መያዝ አይቻልም ህግ ያጠራን በህግ ስም ለመግዛት ሳይሆን የህግ የበላይነትን ለማረጋገጥ መስራት የሚገባንን ነገር እያደረግንም ነው በተጠናከረ መንገድም ወደፊት እናረጋለን እዚህ ጋር ጥንቃቄ የሚያስፈልገው ሩል ኦፍ ሎው እና ሩል ባይ ሎው የሚባለው ጉዳይ ነው የህግ የበላይነትና በህግ መግዛት ለየብቻ መሆን አለበት የህግ የበላይነት ማለት መንግስትም ህዝብም በጋራ የሚያቁት ማንንም ይተላለፈው የማይችል እንጂ ህግ ያወጣ ያንተን ፍላጎት ማስረጽ ሌላውን ማፈን እንዳይሆን ጥንቃቄ ያስፈልጋል እንደዚህ አካል ሆነ ዴሞክራሲን በተሟላ መንገድ በሀገራችን እንዲሰፋ እንዲያብብ ማድረግ ስለማይቻል ይህ ለውጥ የሚያመጣው መንገራገጭ ካልሆነ በስተቀር የህግ የበላይነት ጉዳይ ለጥያቄ የማይገባ መሆኑን ለመግለጽ ነው የኢሳት
ከይሳት የጠየቀው ጥያቄ ወደ ሀገር እንድንገባ የተባለው ቀድም ያነሳውት በዛ የሚካተት ነው። ከገንዘብ እና ፕራይቬታይዜሽን ጋር ተያይዞ የሙያ ጉዳይ ለተነሳው ጥያቄ የተመደቡት ሰዎች ሙያተኞች መሆን አይጠበቅባቸውም። ዋናው ሁሉንም የህብረተሰብ ክፍል የሚያሳትፍ በግልጽ እቅድ የሚመራ የሚወስነው አካል መንግስት ብቻ እንዳይሆን ለማስቻል አልቲሜትሊ ውሳኔ የሚሰጠው አስፈጻሚው አካል ከሁሉም የህብረተሰብ ክፍል የተውጣጡ አድቫይዘሪ ካውንስል ነው ያደራጀው። ምን ማለት ነው? ቴክኒካል ቲሞች በየተለያየ ዘርፍ ይኖራሉ። የሚሸጠው ቴሌኮሙኒኬሽን ከሆነ ራሱን የቻለ ጥልቅ ሙያ ይፈልጋል ጥያቄን ተነሳው። የሚሸጠው በሎጂስቲክስ ሴክተር ከሆነም እንደዚሁ የተለየ ሙያ ይፈልጋል። እነሱ ኢትዮጵያውያንም ከኢትዮጵያ ውጭ ሆኑም ሙያተኞች በዝርዝር አጥንተው ካቀረቡ በኋላ አድቫይዘሪ ካውንስሉ እነዚህን ጥናቶች ከሙያተኞች አድምጦ ከፖለቲካ ከሶሻል አጠቃላይ በመንግስትና በህዝብ መካከል ካለው እምነት አንጻር እየተነሳ ይሄ ቢሆን ይሄ ባይሆን ይያለ ለውሳኔ ግብአት የሚሆኑ ምክሮች የሚሰጥ ነው እንጂ የሚወስን አይደለም። ይሄን ዲዮ የተፈለገበት ዋናው ምክንያት ምንድነው? ተቋማቱ የመንግስት ቢሆኑም በህዝብ ሀብት የተደራጁ ናቸው። ህዝቡ ያወቀው ግልጽ በሆነ መንገድ ጥጣሬ ሳይኖር ዝውውሩን ለማካሄድ ነው። አበርካታ አፍሪካ ሀገራት እንደዚህ አይነት ስራ ይሰሩ ቢሆንም አሰራራቸው ግልጽነት የያዘ ባለመሆኑ ብዙ ሀብት ከግል ወደ ግል ኪስ እንዲገባ ሆኗል። ያ እንዳይሆን ለብነት እንዲቀር በግልጽ እንዲከይ ከተቃዋሚ ድርጅቶችም ከተለያየ ማህበረሰብ ክፍሎች የተውጣጡ ሰዎች ሙያተኛን ያማከሩ ለህዝቡ ኢንፎርሜሽን የሚሰጡ እንጂ በሙያ የሚያግዙ ተደርጎ መወሰድ የለባቸው። ማክሮ ቲም አለ። በጣም በርካታ ቲሞች ተደራጅተዋል። በሙያ ሁላችንም እየታገዝን እነሱም እየተወያዩ እንደሚሰሩ ቢታሰብ ጥሩ ነው። በየመሃሉ ሂደቱ ስለሚገለጽ አጥራጣሪ ጉዳይ ካለ እናንተ ሞር ኢንቨስቲጌት እያደረጋችሁ ህዝቡ እንዲያቅ በሂደቱም ችግር እንዳያጋጥም ማድረግ ትችላላችሁ። አሳታፊነት በሙያ ብቻ መታጠር የለበትም። በዚህ ጉዳይ ላይ ያሉ ሙያተኞችን ሰብስበን እነሱ ቴክኒካሊ ጉዳዩን ቢያዩትም ከቴክኒክ ባሻገር ጉዳዩን መገንዘብ የሚፈልጉ የማህበረሰብ ክፍሎችም ኢንፎርሜሽን የማግኘትና የማወቅ መብታቸው ሂደቱንም የማመን ፍላጎት ሊረጋገጥ በሚል የተጀመረ ጅማሮ ነው። እንደዚህ አይነት የማሳተፍ ጉዳይ የተሟላ ላይሆን ይችላል በብዙ ምክንያት። አንደኛ ማን ምን ሊያግዝ ይችላል የሚለው ጉዳይም ግምት ነው። ሙሉ መረጃ ይዘን ነከሌ በዚህ ዘርፍ ያገለግላሉ ነከሌ በዚህ ዘርፍ የተሻለ ብቃት አላቸው የሚል ነገር የተሟላ ዕውቀት የለም። ዲያስፖራ እንኳን ብንመለከት ስንት በሲቪል ኢንጂነር የተመረቁ እና ልምድ ያላቸው ኢትዮጵያውያን እንዳሉ እስካሁን አናቀ ምናደርገው ወደፊት ምንድነው? ተመዝግበው ልምዳቸውን ስራቸውን ካሳወቁ በኋላ እንዲሳተፉ የሚችሉበት አዲስ የሚቋቋመው የዲያስፖራ ጉዳይ የሚመለከተው ኢንስቲትዩሽን የሚሰራው ስራ ነው የሚሆነው። ሎካሊም እንደዚህ ሆኖ ያለን የሰው ኃይል እነማንን ነው በቀላሉ መጠቀም የምንችለው የሚል የተመዘገበ ስቶክ ውስጥ ያለ እውቀት ስለሌለ ያው በሰው የሚገኝ ኢንፎርሜሽን ነው የሚሆነው። እዛ አካባቢ ላይ ቢጨመር ቢቀነስ የሚል ግብአት ሲፈጠር ያሻሻል መሄድ የምንችል ይሆናል። ጅማሮውን ግን እንደ ቀና ሐሳብ መውሰድ ጥሩ ይሆናል። ሂደቱን በጋራ ይያየን ብንሄድ ይሻላል። ከውጭ ምንዛሪ ጋር ተያይዞ ምርታማነት ባለማደጉ የውጭ ምንዛሪ አስተጣጥ ሂደቱ ህጋዊ ባለመሆኑና አድላይ በመሆኑ አብዛኛው በማምረት ስራ ላይ ተሳተፉ ኩባንያዎች እየተቸገሩ ሰራተኛ ለማበተን እየተገደዱ ነው። የብላክ ማርኬትም መሻሻል ቢያሳይም መልሶ ያገረሸ ስለሆነ ምን ይታሰባል? ይሄን አሻጥር የሚሰሩ ሀገሮች አሉ ይባላል ለሚለው በጥቅሉ ከኢኮኖሚ ጋር ተያይዞ ባለፉት አመታት በኢትዮጵያ ውስጥ እየተመዘገበ የመጣው ኢኮኖሚ እድገት በርካታ ዘርፎች ላይ ትላልቅ ድል ያመጣን ቢሆንም የውጭ ምንዛሪ ግኝትን ከማስፋት አንጻር ግን ደካማ ነበር። በውጭ ምንዛሪ እናገኘ ምንፈልገውን የሀብት ልክ በእጅጉ ያነሰ ብቻ ነው እናመነጨው። በዚህ ምክንያት ፍላጎትና አቅርቦት ባለመጣጣኑ ከውጭ ምናስገባቸውን የግብአት ዕቃዎች ለመግዛት የውጭ ምንዛሪ እጥረት አጋጥሟል። አንደኛው የኮንትሮባንድ ንግድ ነው። ኮንትሮባንድ ማለት ዶላሩን ጨምሮ በርካታ ለመንግስትና ለህዝብ መዋል የሚገባቸው የውጭ ምንዛሪ ግብአቶች
ወደ ግለሰቦች እጅ ስለሚሄዱ በተቀናጀ መንገድ መጠቀም ይገባናል እንድናጣ ሆናል። የዚህ መፍትሄ ህዝብና መንግስት በጋራ ሆኖ የኮንትሮባንድ አሰራር እንዲቀንስ ማድረግ ነው። ሁለተኛው የኤክስፖርት አቅማችን ማሳደግ ነው። ምርትና ምርታማነት ያሳደግን የኛም ፍጆታ ብቻ ሳይሆን የውጭ ምንዛሬ እናገኝባቸውን መንገዶች በማስፋት በዚያ የሚገኝን ሀብት በትክክለኛው መንገድ እየተጠቀሙ መሄድ ነው። እንደዚህ አይነት ችግር ያደጉ ባሉ ሀገራት ሁሉ የሚያጋጥም ስለሆነ እኛም ለሚቀጥሉት አመታት የውጭ ምንዛሬ እጥረት ማጋጠሙ አይቀርም። በጥቂት አመታት የሚሸፈን ጉዳይ ስላልሆነ ሶስተኛው በቱሪስትና በሬሚታንስ የምናገኘው ገቢም ህግን ተከትሎ ቢመጣ ብዙ ችግር ማቃለል ሲችል የኮንትሮባንድ ንግዱን የሚያሳልጥ በመሆኑ ለዚህ ነው በውጭ ያሉ ኢትዮጵያውያን ማንኛውም ሀብት ወደ ሀገር ውስጥ ሲልኩ የህግ መንገድ ተከትለው እንዲልኩ የተጠየቀበት ምክንያት። በሁሉም መንገድ ስርዓት ያበጀን የሚገባና የሚወጣው ሀብታችንን ያወቅን ሀብታችንን በተገባ መንገድ መጠቀም ስንጀምር ጉዳዩ እየተቀረፈ መሄድ መሆኑን መገንዘብና ዋናው ግን ምርትና ምርታማነትን ያሳደጉ የኤክስፖርት አቅምን ማጎልበት የሚለው ላይ ማተኮር ያስፈልጋል። ከዚሁ ጋር ተያይዞ በርከት ያለ ሀብት ወደ ውጭ ወጥቷል ይባላል። ያ ገንዘብ ቢመለስ ለተባለው ያው እኛም ተባባሪ እንፈልጋለን። ውጭ ወጣ ሀብት የሚያቅ ግለሰብ ቡድን ሀገር ካለ ዋናው ጥረታችን ገንዘቡን ማስመለስ። አሁን እንደዚህ አይነት ጉዳይ ለሚዲያ ፍጆታ ለንግግር ከዋለ በኋላ መንግስት ቁርጠኛ ሆኖ ሲገባበት ብዙ ትብብር አይታይም። ጥቂት ሀገራት ለመተባበር ምልክት ያሳዩዋሉ። የሚያወላዱ ሀገራት አሉ። የትም ቦታ ይሁን የት የኢትዮጵያ ሀብት በስተት በሌብነት በተለየ መንገድ የወጣ ካለ ማስመለስ ቀዳሚ ፍላጎታችን ብዙም እየሰራንበት ያለ ጉዳይ ስለሆነ እናንተ መከባቤ ተሟላ መረጃ ካለ ከሰጣችሁን እንጠቀምበታለን ለማለት ነው። ሁለተኛ ዙር እሺ ባለመነጽር እሺ 2 3 4 ለለፍቀይ ወደ ኋላ ደሞ የቆም ከነጭ ሸሚዝ 5 የመጀመሪያ ጥያቄ በቅርቡ በጣም በርካታ የ በወንጀል ተጠርጥረው የነበሩ በስር ላይ የነበሩ የተፈረደባቸው ከዛቸው በመታየት ላይ የነበሩ ሰዎች በይቅርታ ከስር ሲፈቱ መተናል። ከዚህ ጋር በተገናኘ የቀድሞ የኢትዮጵያ የቀድሞ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ጉዳይ በተመለከተ የተለያየ ህብረተሰብ ክፍሎች እሳቸውም ይቅርታ እንዲደረግላቸውና ሰሞኑን እየተባለ እንዳለው እሳቸውም እንዲደመሩ ጠቅላይ ሚኒስትሩ ፈቃድ በህጉ መሰረት ይደረግላቸዋል የሚል ነገር አለና የእሳቸውን ጉዳይ በተመለከተ የቀድሞ መሪ ኮሎኔል መንግስቱ ጉዳይ እንዴት ይታያል ነው። ሁለተኛው የርሶ የተለያዩ አድሚኒስትሬሽን ኦፊሻሎች አሁን በአሁን ሰዓት ላይ በኢትዮጵያ በተለያዩ ክፍሎች ያጋጠመ ያለውን ግጭት በተመለከተ እኛም እንደ ጋዜጠኞች እንጠይቃቸው የተለያየ የፖለቲካ ጌይን ለማግኘት ፕሮፊት ለማግኘት የሚጥሩ ሰዎች ናቸው። አንዳንድ ቦታዎች ላይ ደግሞ ገንዘብ ኢቭን እስከ መከፋፈል ይህን ግጭት እንዲፈጥሩ ያረጋግባል ነገር አለ። እንግዲህ በቅርቡ እንደ ወጣው ሪፖርት እስከ 2.8 ሚሊዮን የሚደርሱ ኢንተርናሊ ዲስፕሌስድ ፒፕል በአሁን ሰዓት ኢትዮጵያ ውስጥ ይገኛሉ። ይህ ከፍተኛ ቁጥር ነው እና እርስዎ እነዚህ ሰዎች እነማን ናቸው? ካን ዩ ፑት ኤ ኔም ቱ ዚስ ፒፕል? ማን ናቸው እነዚህ ሰዎች በግልጽ? እና ደግሞ በፍትህንስ በቅርቡ ያገኛሉ ብለው ይጠብቃሉ ወይ ቢለው እንደማጠየቅ ነው። አመሰግናለሁ። እሺ አመሰግናለሁ። ነጻነት ፈለቀ ከኢቢሲ። የመጀመሪያው ጥያቄ የተጀመረው ለውጥ ተቋማዊ ሆኖ እንዲቀጥል መንግስት ምን እየሰራ ነው የሚለው ነው። ሁለተኛው ጥያቄ ደግሞ ኢህአዴግ የአመራር ለውጥ ካደረገ በኋላ በተለያዩ አካባቢዎች አለመረጋጋት አለ፣ ሰዎች ይሞታሉ፣ ይፈናቀላሉ፣ በርካታ ግጭቶች አሉና እነዚህን ሃንድል በማድረግ ረገድ በተለይ የፌደራል መንግስት ደካማ በመሆኑ ነው የሚል ሐሳብ የሚሰጡ ወገኖችም አሉ። በሌላ ጎን ደግሞ መንግስት ላይ ህብረተሰቡ እምነት እንዲያጣ ለማድረግ የተወሰኑ ቡድኖች እየተንቀሳቀሱ ነው የሚል አተያይም አለና እነዚህ ሐሳቦች ቢኖሩም ህብረተሰቡ ግን ስጋት አለበትና ከዚህ አኳያ በተለይ መንግስት ተጠያቂ መደረግ ያለባቸውን አካላት ተጠያቂ ከማድረግና የህግ የበላይነትን ከማስፈን አንጻር ምን እየሰራ ነው የሚለው ነገር ሁለተኛው ጥያቄ ነው። ሶስተኛው ጥያቄ በተለይ የኢህአዴግ አባል ድርጅቶች ወይም ህድ ድርጅቶች ለውጡን በመምራት ረገድ ምን ያብረው እየተጓዙ ነው የሚለውም የአብዛኛው ህብረተሰብ ጥያቄ ነው። በተለይ ከህወሓት ጋር ተያይዞ የለውጥ እንቅስቃሴ ውስጥ አብሮ በመሄድ ረገድ ክፍተት እንዳለ የሚያሳይ ነገሮች አሉና እዚህ ላይ የእርስዎ ሀሳብ ምንድን ነው የሚሉት ነው። አመሰግናለሁ። አመሰግናለሁ። ነብዩ እንደሰንባላለሁ ከኢቢሲ። የመጀመሪያው ጥያቄ እኔም
ኢህአዴግ ላይ አሁን ያሰራር ደንብ ከመሮ ወይም ከፍልስፍና አንፃር ወይም ደግሞ ከፖለቲካል ኢኮኖሚ ካስተሳሰቡ አንፃር ለውጥ አለ የሚሉ ወገኖች አሉ። በማሳያነት የሚያቀርቡት አንዳንዶቹ ፓርቲዎች የአሰራራቸው ላይ ከስያሜ ጀምሮ እንደዚሁም አጠቃላይ መራሃቸው ላይ ለውጥ ልናደርግ ነው እና በዚህ ላይ የተወያየን ነው ይላሉ። ሌሎቹ ደግሞ አካሄድ ከመስመር ይወጣ ነው በሚል ያንን ይቆናሉ። ሶ የተቀየረ ነገር ካለ እዚህ ጋር ሐሳብ ቢሰጡን ነው። ሌላው በአሁን ወቅት በአገሪቱ ላይ በስፋት የኢኮኖሚ አሻጥሮች እየበዙ መጥተዋል። ይህም ደግሞ ኢኮኖሚውን እየጎዳው ነው። የመንግስት ተቋማትን ጭምር በመጠቀም ነው ይሄ ደግሞ ተግባር የሚፈጸመው እና ዶላሩ ይሸሻል፣ የገንዘብ ኖት ይታተማል፣ ታክስ ይጭበረበራል። ግን እነዚህ ሰዎች ሲጠየቁ አይታይም። እስከ መቼስ ነው በይቅርታ የሚታለፉት? እዚህ ላይ ሀሳብ ሰጡ ነው። አመሰግናለሁ። በሀገሪቷ በሚነሱ ግጭቶች ምክንያት በርካታ የሰው ህይወት አልፏል፣ በርካታ ንብረትም ወድሟል፣ ከአካባቢያቸው የተፈናቀሉ ዜጎችም አሉ። በዛ አጋጣሚ ለሚፈጸመው የመብት ጥሰት የጸጥታ አስከባሪ ኃይሎች በፍጥነት ስለማይገቡ ነው የሚሉ ወገኖች አሉ። ለዚህም በጅግጅጋና ሻሸመኔ የተፈጠሩ ሁኔታዎች እንደ ምሳሌ ያነሳሉ። በተጨማሪም ደግሞ ከነዚህ አካባቢ ተፈናቅለው የመጡ ዜጎች መንግስት እርዳታ እያረኩ ነው ቢልም በአዲስ አበባ ከተማ በመንገድ ላይ በጎዳናዎች ላይ እያየናቸው ነው። ያነጋገርናቸው ሰዎችም ምንም አይነት እርዳታ ያደረገልን የመንግስት አካል የለም ይላሉ። ሌላኛው ጥያቄ ከመሬት ተነስቶ የኑሮ ውድነት ወይ የሸቀጦች መናር ይመጣና ያ እንዲወደድ ያደረጋቸው ነገር ቢረጋጋም የመመለስ ነገር የለም። እዚህ ላይ የታሰበ ነገር አለ ወይ? አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ቢኒያም እባላለሁ፣ ከድሬ ቲዩብ ነው። በተለይ ከማህበራዊ ሚዲያ ጋር በተያያዘ አንዳንድ ጥያቄዎች ለማንሳት ነው። በተለይ ባለፉት ጊዜያት በእርሶ ማስተዳደር እንዲሁም ባለፈውም በማህበራዊ ሚዲያው አማካይነት ወይም ለተነሱ ግጭቶች ማህበራዊ ሚዲያን ተጠያቂ ይደረጋል በአብዛኛው እና መፍትሄው ይልቅ የሚያደርሰውን ጉዳት ላይ ብቻ ነው ትኩረት ያለውና በመንግስትም ይሁን በአንዳንድ ሚዲያዎች ያንን በምን መልኩ ነው ለማስተካከል ወይ መፍትሄ ለመስጠት የታሰበ ጉዳይ አለ ወይ በመንግስት መልኩ? ከዛ ውጪ ኢንስቲትዩሽን ደረጃ ተቋቁሞ ከሌሎች ሀገራት ጋር ያለው ልምድ ታይቶ በኢንስቲትዩሽን ደረጃ ሊሆን ይችላል በምን መልኩ ነው እነዚህ ነገሮች አስተካክለን የሚዲያው የሶሻል ሚዲያ ወይ የማህበራዊ ሚዲያ የሚያደርሰውን ተጽዕኖ መቀነስ ማቆም ባንችል መቀነስ የምንችለው? ከዛ ውጪ በተለይ ከኢንተርኔት ጋር በተያያዘ አሁንም በቅርቡ በሶማሊያ ክልልም በምስራቅ ክልል በተከሰተው ግጭት ምክንያት እስከ ትላንትና ድረስ ኢንተርኔት ተቋርጦ ነበር ሙሉ ለሙሉ። ይሄ ብዙ ጊዜ ባለፈውም ስርዓት የተመለከትነው ነገር ነው። ሙሉ ለሙሉ ኢንተርኔት ዳታ ማጥፋትና የዋይፋይ ጭምር በትምህርት ቤቶች በሆስፒታሎች እነዚህ ትልቅ ጉዳት እያደረሱ ነው ለህዝቡም ላይ እንዲሁም በራሱ በመንግስትምና ታሊት የተለመደ ሆነ አሁንም እና ይሄ እንዳይቀጥል እርሶ ያስቡት መንገድ አለ ወይ ጉዳይ አለ ወይ? ይሄ ነገር ቢመልሱልን ከዚህ በኋላ ምን ማረጋጋጫ አለን? ኢንተርኔቱ አሁንም የሆነ ጉዳይ በተነሳ ቁጥር ማጥፋት አለ ማጥፋቱና በቀን ኢትዮጵያ የምታጣው ከዚህ ከፍተኛ ገቢ ነው እና ይሄን ለማስተካከል እየሰሩ ያለው ስራ ካለ ትኩረት ቢሰጠው። ከዚህ በኋላ ኢትዮጵያ ወደ ቴክኖሎጂ ዲጂታል ዓለም ውስጥ እየገባች ነውና ያንን እንዴት አድርገን ነው እየተዋጋን ካሁኑ ትልቅ ችግር ከማድረሱ በፊት ማህበራዊ ሚዲያው ጥቅሙ እንዳለ ሆኖ ጥቅሙንም ይዘን ጉዳቱን መቀነስ የምንችለው ላይ እሱ ላይ ማብራሪያ ቢሰጡኝ አመሰግናለሁ። የፓርቲው ኢህአዴግ አባላት የሆኑት አራቱ ክልላዊ ፓርቲዎች ጥምረት ውስጥ ያሉት የፖለቲካ ፓርቲዎች እኩልነት በሚባል አራቱንም ፓርቲዎች የድርጅቱ ማዕከላዊ ኮሚቴና ጠቅላላ ጉባኤ ውስጥ እኩል መቀመጫ በሚሰጥ መርህ ነው። በዚህም መሰረት ኢህአዴግ ከ40 ሚሊዮን በላይ ህዝብ እንዳለው የሚገመተውን የኦሮሚያ ክልል 20 ሚሊዮን አካባቢ ህዝብ ካላቸው የአማራና ደቡብ ክልሎች እንዲሁም 6 ሚሊዮን አካባቢ ህዝብ ካለው የትግራይ ክልል ጋር እኩል ድምጽ ነው የሚሰጠው። ስለዚህም በአንዳንዱ ክልል ለኢህአዴግ የሚሰጥ ድምጽ በፌደራል መንግስት ደረጃ በሌላ ክልል ለኢህአዴግ በሚሰጡ 6 ወይንም 2 ድምጾች መመንዘሩ ድርጅቱ ውስጥ ጸረ ዴሞክራሲያዊ መዋቅር መኖሩን አያመለክትም? የነዚህ ትልቅ ህዝብ ቁጥር ያላቸው ክልሎች ነዋሪዎችስ ቀጣዩ ምርጫ ላይ ድምጻቸውን ለኢህአዴግ መስጠት ድምጻቸውን ማሳሳት እንደሆነ እያወቁ ለምን ይመርጡታል? ወደ ሁለተኛ ጥያቄ ሲሄድ መንግስቱ የኃይል እርምጃ የመውሰድን ስልጣን ተቆጣጥሮ ነው ያለው ሞኖፖሊየም ቫይለንስ ብለው ያምናሉ?
ጦር ኃይሉን እና ደህንነቱን ለመቀየር የወሰዷቸው እርምጃዎች እነዚህን የፌደራል አካላት ላይ እጅግ ጥገኛ የሆኑት የክልላዊ ደህንነት አካላት ላይ ምን አይነት ጫና አሳድሯል? በተለይም በቅርቡ ሲታይ የነበረው የክልል የደህንነት አካላት ዜጎቻቸውን የኢትዮጵያውያን ዜጎችን ከጥቃት መጠበቅ አለመቻል ጋር ተያይዞ ነው። አንድ ጥያቄ ልጨምር። ሶስተኛ፣ አዲሱ የትምህርት ፍኖተ ካርታ ረቂቅ ለቋንቋዎች የሚሰጠው ቦታ በተለይም ሁሉንም ኢትዮጵያውያን ቢያንስ አንድ የጋራ ቋንቋ ማስተማር የሚለው ሐሳቡ የእርሶ መንግስትም የማንነትና የቋንቋ ልዩነቶችን ሊፈቱ የሚችሉ ችግሮች እንጂ እንደ አገር የሚወሰዱ ሴቶች እንዳልሆኑ ያምናል ማለት ነው? አመሰግናለሁ። ሰልጠኝ ይባላለሁ። ከአማራ ቴሌቪዥን ነው የመጣሁት። የኔ የመጀመሪያው ጥያቄ በሱዳንና በአማራ ክልል ቦርደር አካባቢ በተደጋጋሚ ከአርሶ አደሮች ጋር ግጭት ይነሳል። በዚህ ደግሞ በርካታ አርሶ አደሮች ህይወታቸው የሚያልፍበት መንገድ አለና ይህ በዘላቂነት እንዲፈታ ምንድነው የእርሶ መንግስት እየሰራ ያለው የሚል ጥያቄ አለኝ። ሁለተኛው ጥያቄ ከወሰን ጋር ተያይዞ የተለያዩ ጥያቄዎች አሉ። ግን የእርሶ መንግስት ብሔር ዘለል የሆነ ክልል እንዲኖር ምንድነው በቀጣይ ሊሰራ የሚችለው? ሶስተኛው ጥያቄ የመጨረሻ ነው። እንግዲህ በቀጣይ አመት አዳዲስ መዋቅሮችና አዳዲስ የስልጣን እርከኖች ሊኖሩ ይችላሉ ተብሎ ይታሰባልና ምንድነው እዚህ ላይ ያለው ነገር? አመሰግናለሁ። የመጀመሪያው ጥያቄ ኮሎኔል መንግስቱ በምህረት አዋጁ መሰረት ይቅርታ ይደረግላቸዋል ተብሎ ይጠበቃል። ምን ታስቧል? ይመጣሉ ወይ ለሚለው ያው እንደምታውቁት አዋጅ ከህገ መንግስት በታች የሆነ ህግ ነው። ህገ መንግስቱ በምህረት አዋጅ የቀይ ሽብር ጉዳይ እንደማይካተት በግልጽ ያስቀምጣል። ስለዚህ አሁን ባለው ሁኔታ ኮሎኔል መንግስቱ በመረጥ ለኢትዮጵያ አይመጡም። ህገ መንግስቱ ይሄንን ስፔሲፊክ አርቲክል አሻሽሎ ይሄን እንደዚህ አይነት ወንጀሎች የሚያካትትበት እድል ወደፊት ካጋጠመ እሳቸውም ሊካተቱ ይችላሉ። አሁን ባለው ሁኔታ ግን ህገ መንግስቱ በግልጽ በቀይ ሽብር የተሳተፉ ኃይሎችን በመረጥ አዋጅ ማስተናገድ እንደማይቻል ስለሚገልጽና አዋጅ ከህገ መንግስቱ በታች ስለሆነ በካጭ ጊዜ አንጻር አይተበቅም ነው መልሱ። ብዙ ህዝብ ተፈናቅሏል። የሚያፈናቅሉ ሰዎች ስማቸውን መጥቀስ ይችላሉ ወይ የሚል ጥያቄ መጀመሪያ ተነስተዋል። በኋላ ላይም የሚመሳሰል ጥያቄ ተነስተዋል። ሁለተኛው ከዚህ ጋር የሚያዝ ለውጥ ተቋማዊ እንዲሆን ምን የተደረገ ነው የሚል ነው። እንግዲህ ሁላችሁም እንደምትገነዘቡት ለረጅም ጊዜ የቆየንበት አካሄድ ትንሽ ተንፈስ እንዲል በሩም መስኮቱም ሲከፋፈት አዳዲስ ጠረኖች መታየታቸው አይቀርም። ታምቆ የቆየ ሁኔታ ስለነበረ አሁን ገለጠጥ ሲል ብዙ ችግር ብዙ አይነት ባህሪ ያስከትላል። ለውጥ እንደዚህ አይነት ባህሪ እንዳለው መገንዘብ በጣም አስፈላጊ ነው። የተወሰነ ግሩፕ ለውጥ ስለፈለገ ብቻ ሁሉም ያለውጥ ደግፎ ይቆማል ማለት አይደለም። እምነት የሚጣለው ግን ለውጡ ጤታማ የሆነ መሬት እየረገጠ ሲሄድ ብዙውን ኃይል ያሳተፈና ያቀፈ ይሄዳል። የሚቃረነው ያነሰ የሚደግፈው እየበዛ እንደሚሄድ ይተበቃል። የምፈናቀሉ ጉዳይ ሁለት መልክ አሲዘን ብናየው ጥሩ ነው። ከአራት ወር ለውጥ በኋላ በጣም ተፈናቅሏል የሚለው የተጋነነ ነገር እንዳይሆን በርግጥ ከለውጡ በኋላ አንድም ሰው ቢሆን መፈናቀል የለበትም። ግን የቆየ ችግር ነው። ኢትዮጵያ ውስጥ የኔ እና እኔ የሚል ሐሳብ እየበዛ ሲሄድ፣ ሌላ ኢትዮጵያዊ እንደ ባይተዋር እንደ ባዳ የማየት ዝንባሌ እያደገ ሲሄድ፣ ከድርጊቱ በኋላ ጸጸት ቢኖርም ከድርጊቱ በኋላ ሀዘንና ይቅርታ ቢኖርም፣ መጀመሪያ ግን በስሜት ተገፋፍቶ ሰዎች የገዛ ወንድሞቻቸውን መግደል፣ ማቁሰል፣ ማባረር በስፋት ታይቷል ባለፉት አመታት። ይሄንን አቲቲዩድ ለመቀየር ገና ለረጅም ጊዜ ስራ ያስፈልገናል። ከአንድ ቦታ ሌላ ቦታ ሄዶ መስራት ይችላል የሚል ህገ መንግስታዊ መብት ብቻ ሳይሆን ለዘመናት የነበረን የማህበራዊ ሀብት አንዱ መገለጫ ጉልህ እሴት ስለሆነ ዜጎች ኢትዮጵያውያን ስለሆኑ ብቻ ሳይሆን ኬንያም ቢሆን ሱዳንም ቢሆን እኛ ሀገር መጥቶ እስካልሰረቀ እስካልዘረፈ ህግን ተከትሎ እስከገባ ድረስ ሰውን ማጎሳቆል ትክክል አይደለም የሚል እሳቤ ተጨማሪ ጥረትና ኤፈርት ይፈልጋል። በየቦታው ግጭት እንዲነሳ በተደራጀ መንገድ የሚሰሩ ኃይሎች አሉ፣ ምን ጥያቄ የለውም። እነዚህ ኃይሎች በግልጽ ስም ያላቸው አይደሉም።
ምስራቅ ላይ የሚታየው ባህሪ ደቡብ ከሚታየው ባህሪ ይለያል። ደቡብ የሚታየው ባህሪ ምዕራብ ከሚታየው ባህሪ ይለያል። በየቦታ ያለውን ባህሪ እና ግጭት ቀስቃሾች ኢሞሽን ትሪገር ያደረጉ ሰውና ሰው እንዲጣላ የሚያደርጉ ኃይሎች ጉዳያቸውን ማከናወን እንዳይችሉ የማምከን ስራ የሚሰራ ብቃት ያለው ተቋም መፍጠር፣ ሐሳባቸውን የማይገዛ ለክፉ ነገር የማይተባበር ማህበረሰብ መፍጠር የሁላችንም ጥረት የሚጠይቅ ይሆናል። ከጊዜ ወደ ጊዜ እንደዚህ አይነት ነገር እየተለመደ እንደ ባህል እየተለመደ ችግር እያስከተለ መጥቷል። ተቋሞቻችን ይሄንን ጉዳይ ለመፍታት የሚያስችል ቁማ እያደረጁ በሚሄዱበት ሰዓት እና ህዝቡም እየነቃ ሲሄድ እየተፈታ የሚሄድ ይመስለኛል። ከለውጡ ጋር ማያያዙ ግን ትክክል አይደለም። ከለውጥ በፊት ኢትዮጵያን መንግስት የሚያስተዳድረው በስቴት ኦፍ ኢመርጀንሲ ነው። በስቴት ኦፍ ኢመርጀንሲ ቢሆን እያስተዳደረን አማኝ ሰላም ማግኘት አልቻለም። ከለውጡ በፊት አዲስ አበባ ተከባ ነበር፣ መውጣት መግባት አይቻልም። የዛ አይነት ነገር አሁን የለም። ከፍተኛ መሻሻሎች አሉ። መሻሻሉ ግን 100% የተሟላ እንዲሆንና ዜጎች ተንቀሳቅሰው ሰርተው ወጥተው ለመግባት የማይቸገሩበት አገር ለማድረግ ደግሞ ተጨማሪ ጥረት ተጨማሪ ድካም እንደሚጠይቅ ማሰብ ጥሩ ነው። መሻሻሎች አሉ። መሻሻሉ የተሟላ እንዲሆን በጋራ መረባረብ ያስፈልጋል በሚል ቢወሰድ የተፈናቀሉ ሰዎችን በሚመለከት በምክትል ጠቅላይ ሚኒስትሩ የሚመራ ጠንካራ ኮሚቴ ማቋቋም በጉጂ አካባቢ የነበረው መፈናቀል ለማስተካከል ጥረት የተደረገ ነው። በመስራቅም እንደዚሁ በርካታ ሰው በተለይ በክልል ውስጥ በአንድ ክልል የሚኖሩ ከዞን ዞን ወይም ከወረዳ ወረዳ የተፈናቀሉ አብዛኛዎቹ መልሰው ሴትል አድርገዋል። ከአንድ ክልል ሌላ ክልል ሄዱ የተመለሱ አሉ። ያልተመለሱና ተጨማሪ ጥረት የሚፈልጉ አሉ። እነሱ ላይ እየሰራን ነው። በመሻሻሎችም አሉ። በተለይ በመስራቅ ጉጂ ሙሉ በሙሉ ተመልሰዋል። በመራብ ጉጂ ያለውም ጅማሮ ጥሩ ነው። ያጠናከር ዜጎች ወደ ነበሩበት ቦታ የሚመለሱበትን መንገድ እናመቻቻለን። እየሰራንም እንገኛለን። ከእርዳታ ጋር ተያይዞ ያው ግብረ መልስ የመስጠት አቅም እንደ መንግስት ምታቆት ስለሆነ ሰዎች ሲፈናቀሉ አብዛኛው ሰው ካለበት ቦታ ችግር ሲያጋጥም ሲሸሽ በሚታወቅ ነገር አይደለም። ነዛው አካባቢ ተቸግሮ የተቀመጠውን ሰው ለማገዝ ርብርብ ይደረጋል። የሚበተነው ኃይል ላይ ግን በመንግስት ብቻ የሚተው ጉዳይ አይደለም። ባለሀብቶች፣ የተለያዩ ኤንጂኦዎች፣ ግለሰቦች እንደዚህ አይነት ችግር ሲያጋጥም ተረባርቦ ማገዝ ያስፈልጋል። ሰው ሰራሽ አደጋን ሙሉ በሙሉ መንግስት ብቻ እንዲከላከለው ማድረግ የመንግስት አቅም ብቻ ሳይሆን ገንዘቡም ፍላጎቱም ይያለ የማድረግ አቅሙ ወስነ ስለላለበት የተሟላ ላይሆን ይችላል። አቅም በፈቀደ መጠን ግን ይሄን ያስተካከሉ መሄድ ከኛ የሚጠበቅና የምንሰራው ጉዳይ ይሆናል። ያደግ ይሄ ድርጅቶች ለውጡን በምን ያክል ተቀብለውታል? ሁሉም እኩል ነው ወይ ተሳትፎ እየሰራ ያለው የሚለው 100% ለውጥ የተቀበለ ድርጅት 100% ለውጥ ያልተቀበለ ድርጅት ያደግ የለውም። በግለሰቦች የተወሰነ ለምሳሌ ኦህዴድ ብንወስድ 100% ለውጥ ተቀብሎ ለውጡን ገስቶ ለውጡን የሚያሳልጥ ኃይል የሞላበት ቲፒኤልኤፍ ሲሆን ግን የዛ ኦፖዚት አድርጎ መገንዘብ ሲሆን ኦፒዲ ውስጥም ለውጡ የሚደግፍ የለውጡን የመጨረሻ ውጤት እና ስኪለይለት የሚጠብቅ ኒውትራል ኃይል ደግሞ ማዝጋሚ ኃይል አለ። ባዴን ውስጥም አለ። ደህዴን ውስጥም አለ። ቲፒኤልኤፍ ውስጥም አለ። ቲፒኤልኤፍ ውስጥም በቁርጠኝነት ለውጡ የሚደግፉ ከለውጡ ጎን የቆሙ ኃይሎች አሉ፣ የማይቀበሉ ኃይሎች አሉ። ይሄን በአንድ ካታጎሪ ማየት ሳይሆን ለውጥ የመቀበል ፍጥነትና ለውጥ ለመቀበል ወይም ስታትስ ኮሜንቴን ለማድረግ ካለ ፍላጎት ጋር የሚያያዝ ጉዳይ ነው። አሁን የትግራይ ክልልን በመምራት ላይ የሚገኙት ከፍተኛ አመራሮች ለውጡን ከልብ ይደግፋሉ። ለውጡን አግዘው በትግራይ ክልል ልማት፣ ሰላም እና ዲሞክራሲ እንዲሳለጥ ይፈልጋሉ። እነሱንም ኃይሎች ጨምረን ለውጥ እንዳልፈልጉ ማሰብ ትክክል አይደለም። እንደዚህ አይነት ዘመቻዎች አሉ ግን ትክክል አይደለም። በርከት ያለ ቁጥር ከስልጣን የተነሱ ወጥረታ የወጡ ሰዎች ምናልባት ከነበራቸው ሐሳብ የተነሳ የነበረውን ነገር ለማቆየት አሁን እየመጣ ያለውን ለውጥ በስተት የሚያዩ ሊኖሩ ይችላሉ። የትግራይ ህዝብና ቲፒኤልኤፍ ለውጥ ይፈልጋል፣ ልማት ይፈልጋል፣ ሰላም ይፈልጋል። በዛ አግባብ መገንዘብ ያስፈልጋል። በመካከላችን ያለን ልዩነት በትናንሽ ኢንሲደንት እያሰፋን መሄድ ሳይሆን እያጠበብን የፈጣን ለውጥ የሚፈልገውን ኃይል እያበራከትን መሄድ አስፈላጊ መሆኑን ከግምት ውስጥ ማስገባት መልካም ይሆናል። እንደ ድርጅት ቲፒኤልኤፍ የለውጥ ተቃዋሚ ወይም ለውጥ የማይቀበል የሚለው ሐሳብ ስህተት ነው።
እዚያ ውስጥ የማይቀበሉ ልክ እንደማንኛውም ድርጅት እንዳሉ ቢወሰድ ከያደግ መስመር ይወጣ የተቀየረ ነገር አለ ወይ ሚለው ስካውን በመር ደረጃ የሚነሳ ጉዳይ ላይ ድረስ አይመስለኝም። አዲስ ነገርም የሆነ ነገር የለም። ያደግ መጀመሪያ ታድሷል ቀጥሎ በጥልቅ መታደሳል። በጥልቅ መታደስ ማለት አርጅቻለሁ ማለት ነው። ሻግቻለሁ ለውጥ ያስፈልገኛል ማለት ነው። ከራሱ ሲጀምር ከዚያ ደግሞ የዲሞክራሲ አውድ ማስፋት አለብኝ አለ። የዲሞክራሲ አውድ ማስፋት ማለት የሐሳብ ልዩነት ሳይኖር በረባ በረባ ምክንያት ነፍጥ አንስቶ መገዳደል አያስፈልግም ማለት ነው። ወይም በሐሳብ አሸንፎ ስልጣን መያዝ ሲቻል በሐሳብ ልዩነት ምክንያት ሰዎች ማጎሳቆል ተገቢ አይደለም ማለት ነው። ሁላችሁም እንደምታውቁት በ1960ዎቹ የነበሩ የኢትዮጵያ ውስጥ የተፈለፈሉ ፓርቲዎች 100% ማለት በሚቻል ደረጃ ኮሙኒስቶች ናቸው። ሁሉ የአፓ ኮሙኒስት ነው፣ መይሶን ኮሙኒስት ነው፣ ደርግ ኮሙኒስት ነው፣ ቲፒኤልኤፍ ኮሙኒስት ነው፣ ሁሉም ኮሙኒስት ነው። የአይዲዮሎጂ ዲፈረንስ አይደለም ፓርቲ ከፋፍሎ ያጋድል የነበረው፣ የሐሳብ ልዩነት አይደለም ኢትዮጵያ ውስጥ የሚያጋድለው። አንዳንዱ በተለያየ ስያሜና መልክ አንዱን ግሩፕ አጥላልቶ ራሱ መግነን ይፈልጋል። ያ መቅረት አለበት። በተለይ አዲሱ ትውልድ ሐሳብ ብቻ ይዞ የሚያሸንፉ ኃይሎችን የሚያበረታታ፣ ከሐሳብ ውጪ የሚቃረኑ በተለይ ደግሞ የሚጋደሉ ኃይሎች የሚቀንስ መሆን አለበት። በርካታ ኢትዮጵያውያን ነፍጥ አንግበው ስርዓት እንገረሳለን ብለው በጎረቤት ሀገራት በየበረሃው ያሉ እየመጡ ነው። ይሄ በከፍተኛ ደስታ ልንቀበለው ይገባል። ለምን ያላችሁ እንደሆነ እኛ እየገደልናቸው ብንቆይም ወገን ነው የሞተው። እነሱ ገድሎ ቢያሸንፉም ወገን ገድሎ ያሸንፋል። ከመግደል በታች በሐሳብ ተከራክረን መሸነፍ ስለሚቻል እንደዚህ አይነት አውድ ይስፋ ሲባል ፍጥነቱ አንዳንድ ሰዎች ሊያስተነግጥ ይችላል። ለኢትዮጵያ ዘላቂ መፍትሄ የሚያመጣው ግን ሁሉም ኢትዮጵያዊ የሀገሩ ባለቤት እንደሆነ ማመን፣ እኔ ስነሳ ከኔ የተሻለ ኢትዮጵያ ሊፈጠር እንደሚችል ማሰብ፣ እኔ ከሌለው ኢትዮጵያ አትኖርም የሚል እሳቤም እየቀነሱ መሄድ። ብዙ ሰዎች ብዙ ቡድኖች ይሄን ያሰቡ ቆይተዋል። ኢትዮጵያ ዘልቃለች ወደፊትም ዘልቃለች በጥያቄ አይገባም። ይሄ እንዲሆን አሳታፊ መሆን ያስፈልጋል። ከመስመር ጋር የሚያያዝ ብዙ ጉዳይ የለም። እንደምታውቁት ያደግ የለውጥን ለመምራት በታሪክ ውስጥ በየጊዜው ራሱን ያሳደገ የመጣ ድርጅት እስከ 83 ኮሙኒስት ፓርቲ ነበር። 83 ላይ ከዝቃዛ ጦርነት ሲጠፋና የዓለም ሁኔታ ያዋጣም ሲል ካፒታሊስት ስርዓት ገነባሉ ተቀይሯል። ከኮሙኒዝም ወደ ካፒታሊዝም አስተሳሰብ መቀየር ቀላል እርምጃ አይደለም። በመጀመሪያው ታድሶም በርካታ ፖሊሲዎችና አስተሳሰቦች አውጥቷል። አዳዲስ ሐሳብ ሲመጣ የሚያኮርፉና የሚሸሹ ሰዎች ድሮም ነበሩ አሁንም ይኖራሉ። አዲስ ሐሳብ ማመንጨትና መቀጠል ግን አንቆም። እስካለን ድረስ ተፈጥሯዊ ስለሆነ እያደግን አዳዲስ ሐሳቦች እየጨመርን መቀጠል አለብን ጉዟችንን። ለምን? ማህበረሰቡ እያደገ ነው፣ እውቀት እየሰፋ ነው፣ ፍላጎት እያደገ ነው። እኛ ከቆምን ማህበረሰቡ ከቀደመ ልንመራው አንችልም። ቢያንስ በትንሽ ርቀትም ቢሆን ቀድመን የምንገነዘብና የምንመራ እንድንሆን መለወጥ ያስፈልጋል የሚለውን ነገር ማሰብ ተገቢ ነው። እስካሁን ግን በአይዲዮሎጂ ደረጃ የሚነሳ ለውጥ አልተደረገም። አይዲዮሎጂን በሚመለከት በተደጋጋሚ እንደማነሳው የአይዲዮሎጂ መሰረት አይዲያ ነው። ሰዎች አይዲያ ያላቸው አይዲያቸውን በተደራጀ መንገድ ናሬት ሲያደርጉት አይዲዮሎጂ ይሉታል በፖለቲካ። ያ አይዲያ ምንድነው? ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ልማት፣ ምን አይነት ልማትና እንዴት የሚለው ሐሳብ ነው። ያ አይዲያ ኮንስትራክት ሲሆን የሚፈጠር አይዲዮሎጂ የሚሆን። እኛ ያለን ሐሳብ ልማት፣ ሰላም፣ ዲሞክራሲ ከሆነ ይሄን ሊያረጋግጥ የሚችል የትኛውንም መንገድ እየተቀበሉና እያቀፉ መሄድ አስፈላጊ ይሆናል። ለጊዜው የተቀየረ ነገር እንዳለ ባይወሰድና ለውጥ ሲጀመር ያለ መንገራገጭ ብቻ አድርጎ ማሰብ ጥሩ ይሆናል። የኢኮኖሚ አሻጥር በስቷል የተባለው ትክክል ነው። በሁለት ምክንያት፣ አንደኛው የበረከተ ነገር ለማትረፍ ካለ ፍላጎት ከግለሰብ ፍላጎት አሻጥሮቹ ይካሄዳሉ። በሌላ መንገድ ደግሞ ህዝብ ለማስመረርና ለውጡ በተገባ መንገድ አልሄደም ለማለት በተደራጀ መንገድ ሻጥር የሚሰሩ ሀብት ብቻ ሳይሆን ንብረት በገበያ ውስጥ መፍሰስ የሚገባውን ካፒታል ሆርድ የሚያደርጉ ግሩፖች አሉ፣ ግለሰቦች አሉ። ለምሳሌ ገንዘብ በሚመለከት ባለፈው እንዳነሳሁት በርካታ ኢኮኖሚ ውስጥ መፍሰስ የማይገባው ሀብት በግለሰቦች እጅ
የቆየ ነበር ባለፈው አንድ ወር 5 ቢሊዮን የሚገመት ኢትዮጵያ ብር ወደ ባንክ ገብቷል የውጭ ምንዛሬ ብቻ ሳይሆን የሀገር ውስጥ ገንዘብ ማለት ነው ይሄ ገንዘብ በግለሰቦች ሲበተንና ባንክ ገብቶ ወደ ኢንቨስትመንት ሲውል በጣም ትልቅ ልዩነት አለው ለሀገር ኢኮኖሚ አሁንም የቀረው በዚህ አግባብ እንዲሰራ አንዳንድ የኢኮኖሚክ ሜጀር እየወሰዱ ማስተካከል ያስፈልጋል ሻጥሮቹ አሉ ህዝብና መንግስት እየተባበሩ እየገቱት ያስቀሩት ካልሄዱ በስተቀር ደሃውን የማብረሰብ ክፍል በጣም የሚጎዳ የሚያስመርር ጥቂቶች ወይም አትራፊ የሚያደርግ በገንዘብ ወይም የፖለቲካ ትርፍ ለማስገኘት ተብሎ የሚሰራ ስለሆነ ማስተካከያ ይፈልጋል ይሄ በጅጅጋና ሻሸመኔ የጸጥታ ኃይሎች ፈጥኖ ባለመግባታቸው የተፈጠረ ችግር አለ እርዳታም ቅድማን ሲቻለው የጸጥታ ኃይሎች በሚመለከት ከለውጡ በኋላ ትኩረት ሰጥተን የሰራንበት ኤሪያ ሎ ኢንፎርስመንት ኤጀንሲስ ናቸው እነዚህ የመከላከያ የፌደራልና የአዲስ አበባ ፖሊስ እንዲሁም የውጭና የውስጥ የደህንነት ኤጀንሲዎች አመራራቸው አሳራቸው እሳቢያቸው እንዲቀየር ከፍተኛ ስራ እየተሰራ ይገኛል ይተበቅባቸው ማድረግ አልጀመሩ አንድ ፖሊስ አልጎ ለማውጣት ከመልመላ ስልጠና ሰልፍና መለዩ አደረግ ጀምሮ ቢያንስ 6 ወር ያስፈልጋል በሆነ ጊዜ አዲስ ኃይል አስተምሮ አስተጥቆ እሳቤውን ይዞ ህግን አክብሮ ስራው እንዲሰራ ማድረግ ለዘም ያለ ጊዜ የሚፈልግ እንጂ ባጠረ ጊዜ የሚሰራ ስራ ተደርጎ ባይወሰድ ጥሩ ይሆናል በፖሊስ ኃይል በመከላከያ ሰፋፊ ውይይቶች ስልጠናዎች ስናካሄድ ቆይተናል ትልቅ የሚባል ልዩነት አለ መከላከያ ያገሩ ለዋላዊነት ለማስተበቅ ዋንኛ ተልኮን ለመፈጸም በሚያስችል ቁመና ላይ ይገኛል ለውጡ ያመጣውን ኔጌቲቭ እና ፖዚቲቭ ነገር የነበረውን ቢስታ ለመቅረፍ ሰፊ ስራ ሲሰራ ቆይቷል በቀጣይነት የሚሰራል ተልኮን ለመፈጸም የሚያስችል ብቃት ግን እንዳለው ጥርጣሬ የለም ፖሊስ በሚመለከት ተጨማሪ ስራዎች ያስፈልጋሉ ገቢያቸው ኑሯቸው ለምምዳቸው እሱን ጨምሮ ለውጡ ላይ ማንዳንዶች ባላቸው ሐሳብ በፈጠነ መንገድ እርምጃ መውሰድን ተጨማሪ ስራ ያስፈልጋል በእነሱ የሚነሳው ሐሳብ እኛ ከያዘን በኋላ ለትፈቱ ስለምትችሉ የህግ የበላይነት ላይ ያለው ሐሳብ እስኪ ተራ ድረስ ባንጋጭ የሚል ሐሳብ ያላቸው ግለሰቦች አሉ ተቋማዊ ሐሳብ አይደለም ይሄ ሐሳቡን በደንብ አስርጾ ተግባብተን ለምን እንደሚፈታ ማን እንደሚፈታ ማን እንደማይፈታ ያውቁ ሲሄዱ ስራቸውን እየሰሩ ይሄዳሉ በጅጅጋ የነበረው ሁኔታ ሰፋ ያለ አውዳለው ራሱን አስሎ ማየት ያስፈልጋል በመስራቅ ኢትዮጵያ ባለፉት 10 ቀናት ሰፊ ንግግር ስናደርግ ቆይተናል እዚያ አካባቢ ሲደረግ የነበረው የሰባዊ መብት ጥሰት እና እንደ መንግስት አክት የማድረግ ሁኔታ በፊልም የሚታይ ወይም በፊክሽን የሚነበብ እንጂ ኢትዮጵያ ውስጥ የሚደረግ መሆኑ ያጠራጥራል ብዙ የሚያስተነግጡ ነገሮች ተከናውኗል እዛ አካባቢ ለምሳሌ በማረሚያ ቤት የሚታረሙ ሰዎች ጋር አንበሳ ጅብና ነብር ይታሰራል ይሄ ኢትዮጵያ ውስጥ አለ ብሎ ማሰብ ይከብዳል ይሄ የሆነበት ምክንያት ታሳሪዎቹ የሚጠበቅባቸውን ብቻ ሳይሆን የማይጠበቅባቸውን እንዲያወጡ ማስፈራሪያ ሆኖ የሚያግዝ ስልት ነው ጠቃሚ ነው አይደለም ይለውን ተታ ሰዎች ይደፈራሉ ሀብት ይዘረፋል ሰዎች ይሞታሉ ጅጅጋ የተፈጸመው ነገር እንደዛ አይነት መልክ አለው ሁላችሁም እንደምታስታውሱት እዛ አካባቢ የምናደርገው ኢንተርቬንሽን በከፍተኛ ጥንቃቄ እና ብስለት ካልተፈጸመ በስተቀር ሶማሌን ብቻ ሳይሆን ቀጠናውን በሚያውቅ መንገድ እንዲሰራ ዲዛይን ይሆናል ለምሳሌ ድሬዳዋ ላይ ሆን ተብሎ ተመርጠው የጅቡቲ ዜጎች ጥቃት ደርሶባቸዋል ለምንድነው ጅቡቲ እንዲነሳና በጥብጡ ወደ ቀጠናው እንዲሸጋገር ደጋጣሚ ሆኖ የጅቡቲ መንግስት በተለይም ፕሬዝዳንቱ የኢትዮጵያ ሁኔታ በቅርበት የሚከታተሉ የሚያግዙ ስለሆኑ መረጃ ሲያገኙ መረጃ እየሰጡ እየደገፉ ጉዳዩ እንዲረጋጋ ጥረት ማድረግ በመቻላቸው እንጂ በዚያ ክልል ብቻ ሳይወሰን ድንበር ተሻግሮም ግጭቱ እንዲሰፋ ያለመ ነው ይሄ ለምን ሆነ እንዴት ሆነ እነማን አደረጉት የሚለው በሂደት ሙያተኞች በህግ አግባብ እያጠኑ እያዩ ምላሽ የሚሰጡት ይሆናል የተፈጸመው በደልና ወንጀል ግን
አሳፋሪ ነው። ሁላችንም መማር ያለብን ነገር ስልጣን ላይ ስንሆን ፓወር ስንይዝ የምንወስደው የኃይል አወሳሰድ ህግን የተከተለ ካልሆነ በዘላቂነት ፓወር ላይ መቆየት ስለማይቻል እኛ ዞር ስንል የሚወጣው ጉድ ለኛም ለሰሚውም የሚያስፈራ ስለሚሆን አሁን ስልጣን ላይ ያሉ ሰዎች ነው ትምህርት መስለ ያለባቸው። ከዚህ ዛ ያስተካከለ ነው ለውጡ መስመር ያያዘ ነው። ህዝቡን አሳትፈን ወንጀለኞች እየለየን ለህግ ምናቀርብበት ስርዓት ተጀምሯል። እሱ በቂ አይደለም። ሌሎች ክልሎች ከዚህ ጉዳይ ትምህርት ወስደው ከህግ ውጪ ምንም አይነት ድርጊት ይፈጸም ከጊዜ በኋላ ወጥቶ በሀገርም በዜጎች ላይም ጉዳት የሚያደርስ መሆኑን ትምህርት መውሰድ ያስፈልጋል። ተቋማቱም ከዚህ አንጻር ስራቸውን እንዲሰሩ ማድረግ ያስፈልጋል። እንግዲህ በከዛ ቀጥሎ የተነሳው ጥያቄ አጠቃላይ ፓወር ኤክሰርሳይዝ ማድረጉ ጉዳይ በፌደራል መንግስት ስር አለ ብለው ያስባሉ ወይ? ክልልና ፌደራል መንግስት ጋር ባለው የኃይል አስተላለፍ የሚል ጥያቄም ተነስተዋል። ይሄ ከሶማሌ ጉዳይ ጋር በእናያይዘው የሶማሌ ልዩ ኃይል ሙሉ በሙሉ ህገ መንግስቱን አውቆ በዛም ይመራ ነበር ማለት አይቻልም። እዛ ውስጥ የቤተሰብ ስብስብ አብዛኛውን ኃይል ይዞ ከህግ ውጪ የግለሰቦችን ፍላጎት ለማራመድ ለማሳካት ሲሰራ ነበር። ሶማሌ የጀመርነውን የማስተካከያ ስራ በሁሉም ክልሎች በፌደራልም እያጠናከርን እንቀጥላለን። በጊዜ ብዛት እየጠራ መሄድ ይሆናል። መንግስት ግን የህግ ልዕልናን ለማረጋገጥ ጉልበት አለ ወይ ከሆነ ጥያቄው ምንም ጥርጥር የለውም። የጉልበት ጉዳይ አይደለም። አፈታቱ ምን እናርገው ነው ደጋግመን እያሰብን ያለነው እንጂ አንድ ችግር ሲፈጠር ዘሎ ገብቶ በርከት ያሉ ሰዎች ለመያዝ የሚያስችል አቅም ስለሌለ ተደርጎ ባይወሰድ ጉዳዩ እሱ ሳይሆን ምንም በደል ሳንፈጽም አጥርተን ይዘን ፍርድ ቤት ከቀረብን በኋላ የተሟላ እርምጃ የሚያስወስድ ነገር መኖሩን ለማረጋገጥ በተሰራ ስራ መዘግየቶች እንዳሉ ቢወሰድ ጥሩ ነው። ከማህበራዊ ሚዲያ ጋር ተያይዞ የተነሳው ሐሳብ ማህበራዊ ሚዲያን ተወቃሽ ማድረግ ወይም መክሰስ ይታያል ለሚለው ጥያቄ ማህበራዊ ሚዲያ ባለቤት የለውም። ድሬቲዩብ ማህበራዊ ሚዲያ ሲወቀስ ተወቃሽ ነው ብሎ ማሰብ የለበትም። እያንዳንዱ ሴልፎን ያለውና በሆነ የሶሻል ሚዲያ ቱል የሚጠቀም ሰው ሁሉን ይመለከታል የጉዳይ። እንደ ኢቢሲ ወይም እንደ ኢሳት ወይም እንደ ኦኤምኤን አይደለም ጉዳዩ ማለት ነው። ከኮንቬንሽናል ሚዲያ ስርዓት ወጣ ያለ ባህሪ ያለው ሁላችሁም እንደምታውቁት ዓለም ላይ በሶሻል ሚዲያ ልክ በፍጥነት ያደገ ክስተት የለም። 10 አመት ሳይሞላው በጣም በርካታውን የዓለም ህዝብ ያቀፈ ነው። ባደጉና ባላደጉ ሀገሮች ያልተወሰነ ነው። በከተማና ገጠር ያልተወሰነ ነው። የፖለቲካል ማቹሪቲያቸው ለአመታት የቆየም ያልቆየም ሰዎች የዚህ ሚዲያ ተሳላቸው። በዚህ ምክንያት አንድ ሰው የግል ስሜቱን ልክ ለጓደኛው እንደሚናገረው በዚያ ፖስት ማድረግ እና ኃላፊነት የመውሰዱ ጉዳይ ውስንነት አለበት። እንደ ድሬቲዩብ አይነት ስሙም የሚታወቅ ማንነቱም የሚታወቅ የሚዲያ ሞያ ያለው አይነት ኢንስቲትዩሽን በሚሆንበት ሰዓት እንደ ኢቢኤስም እንደ ኢቢሲም ባይሆን ኃላፊነት የሚሰማው ስብስብ ሊሆን ይችላል። ግለሰቦች ግን አንደኛ ስማቸውን ይቀይራሉ፣ ፎቶአቸው ይነሱ አይደለም፣ ማንነታቸው አይታወቅም። ብዙ ጊዜ ያልጠራ ያልተገባ ኢንፎርሜሽን ያወጣሉ። እንደነሱ አይነት ሰዎች ኃላፊነት እንዲወስዱ መረጃ ሲሰራጭ ጦርነት ሊፈጠር እንደሚችል እንዲያስቡ እናንተ በትምህርት ቤት ያገኛችሁትን ዕውቀት አይነት የሌላቸው በመሆናቸው እነሱን ማንቃት ማስተማር አስፈላጊ በመሆኑ እናንተም ማድረግ የሚጠበቅባችሁ ይመስለኛል። ሶሻል ሚዲያው ሊያባላንም ይችላል ወደ ጥቅም ሊወስደንም ይችላል። ይሄን ደግሞ ኢትዮጵያ ብዙ ጊዜ ቀምሳዋለች ገፈቱን። አሁን አሜሪካ መንግስትም እንደሰማችሁት ላልተገባ ንግግሮች ሄት ስፒች ህግ ያወጣች ግለሰቦች እንደፈለጉ ማስል እንደፈለጉ ማነታቸው ሳይታወቅ የጥላቻን ንግግር ስለሚያሰራጩ እነሱም በሚመለከት እንደ አዲስ ክስተት ሚዲያውን ማወቅ እንዴት እንደምንጠቀምበት ማወቅ እያንዳንዱ ሲቲዝን የሚያሰራጨውን መረጃ ኃላፊነት መውሰድ እንዳለበት ማስተማር ከሁላችንም ይጠበቅ ይመስለኛል። ወቀሳውን በዛ አይነት ማየት ጥሩ ነው። ዳታ ማጥፋትን በሚመለከት ያው ጥያቄውን ያነሱት ሰው እንዳነሱት ቴክኖሎጂን በመገደብ ኢንፎርሜሽን በመገደብ የሚደረግ ማንኛውም የተቃርኖን የማርገብ ስራ ዘላቂነት የለውም። ዲስረፕቲቭ ነው ቴክኖሎጂ
እኛ ስንፈልግ ምን ዘጋው ስንፈልግ ምን ከፍተው ከሆነ አደጋ አለው ግን በኢትዮጵያ ነባራዊ ሁኔታ በጣም ብዙ ሰዎች እንዳይሞቱ ቀደም እንዳልኩት ኢንትሪግም ስላለው ጉዳዩ ዳታም ዘክተን ቢሆን የሰው ህይወት ማስቀረት ቢቻል መጥፎ አይደለም ኮንትሮላችን ደካማ ስለሆነ በእኛ አንዝላልነት ምክንያት ባልተደራጀ ባልተዘጋጀ ሁኔታ የሰዎች ህይወት እንዲሞቱ ላለመፍቀድ የተደረገ ስራ ነው ወደፊት ዜጎች ማቹ ያደረጉ ሲሄዱ እየቀነሰ ይሄዳል በያስባለው እንደተባለው ግን በመገደብ ዳታን በማስቀረት ኢንፎርሜሽን በመከልከል ዘላቂ ሰላም ማረጋገጥ አይቻልም ፖቴንሻል የሆኑ ችግር ያለባቸው አካባቢዎችን ቀድሞ ማወቅና ማመቅ ነው የሚያስፈልገው ቀድመን ሳናውቅ ሲፈነዳ ደግሞ አደጋው እንዳይባባስ የተለያዩ ሜጀሮች ይወሰዳሉ ከዛ ውስጥ አንዱ የዳታ ጉዳይ ነው ሰው እንዳሉት ባይሆን ይመረጣል ግን የሰው ህይወት ለማትረፍ ተብሎ የተሰራ ስራ እንደሆነ ቢወሰድ የኢህአደግ ውክልና በማዕከላዊ ኮሚቴ ባምስት ነው ብዙ ህዝቦችን በቁጥራቸው ልክ ያሳተፈ አይደለም የሚለው ጉዳይ እንግዲህ ኢህአደግ ማለት የአራት ፓርቲዎች ግንባር ነው እነዚህ ፓርቲዎች ሲደራደሩ ግንባር እንሆን ሲሉ የተስማሙባቸው የመደራደሪያ ፖይንቶች አሉ እንደ ፓርቲ አንደኛው አይበላይ አንደኛው አይበታች ከሆነ ግንባር መሆኑ ወደፊትም አንድ ተቋም ለመፍጠር አያስችልንም የህዝቦችን ብዛት በቁጥር ያለውን ብዛትና ውስንነት ስልጣን ባለው አካባቢ ለምሳሌ ፓርላማ ላይ ወይም በአስፈጻሚ አካል ሚኒስትሮች ምክር ቤት ላይ በቁጥራቸው የተጠራረበ ነገር ማድረግ ይኖርብናል ከዚያው ህግ አውጪና አስፈጻሚ ወይም ተርጓሚ ተቋማት ውጪ ያለው በፓርቲ ውስጥ ግን በኩል ድምጽ እና አብዛኛውን ነገር በመግባባት በዲሞክራሲያዊ ስርዓት በዲሞክራሲያዊ ባህል ብንሰራ ይሻላል ብለው ተግባብተው ነው ግንባር የፈጠሩት አሁን እዚህ ጋር ያለው ችግር 45 መሆናቸው ወይም 9 መሆናቸው አይደለም እዚህ ጋር ያለው ችግር ፓርቲ እንደ ፓርቲ ስራውን አውቆ በመንግስት ስራ ውስጥ እጁን አለማስገባት አለመቻል ፓርቲ ፓርቲ ብቻ መንግስትም በህግ አግባብ ስራውን የሚሰራ ከሆነ የኢትዮጵያ አስፈጻሚ አካላት እርሶ እንዳሉት የቁጥር ችግር የለበትም በቁጥር ልክ ነው ካቢኔዎች ያሉት ወይም ህግ አውጪው ፓርላማ የቁጥር ችግር የለበትም ህግ ሲወጣ ህግ ደግሞ ሲተረጎም እንደዛ አይነት ችግር ከሌለ በፓርቲ ያለን ግንኙነት አጠቃላይ ሀገሪቱ ላይ ችግር የሚያመጣ አይደለም ለዚህ ነው በጥቅ ታድሶ የፓርቲና የመንግስት ስራ ይለያያል የፓርቲና የመንግስት ስራ እየተለየ ካልሄደ ፓርቲው የሚወስናቸው ውሳኔዎች በሙሉ መንግስት ላይ የሚያርፉ ከሆነ እርሱ ያሉት አይነት ስጋት ሊያስከትል ይችላል ያም ሆኖ እስካሁን ባለው በኢህአደግ ልማድ አብዛኛው ነገር መግባባት እስኪፈጸም ጊዜ ተወስዶ ውይይት የሚደረግበት እንጂ በድምጽ ልዩነት በድምጽ በቁጥር ምክንያት የተፈጠረ የውሳኔ ችግር የለም ኢህአደግ እያሰበ ያለው አሁን ያለው ለውጥ ቶሎ ወስዶ በአስተሳሰብም በድርጊትም መዋሃር ከቻለ አንድ ፓርቲ መሆን አንድ ፓርቲ ስንሆን እንደዚህ አይነት ሐሳቦች እየመነመኑ ስለሚሄዱ በቀጣይነት ችግር አይሆንም አሁን እስካለው ሁኔታ ግን የፓርቲ ቁጥር ሳይሆን ችግር የነበረው ድርጊትና መንግስት የነበራቸው መቀላቀል ስለሆነ ያለ መለየት መንግስት በህግ አግባብ እንዲሰራ ድርጊትም በራሱ በድርጊት ገደም እንዲሰራ ለማድረግ እየተሞከረ ነው ፍኖተ ካርታ በሚመለከት ለውይይት የቀረበ ነው ሞራን ህዝቦች ተወያይተው ወደ መሰላቸው ማቅናት ይችላሉ መነሻ ሐሳቡን ያጠኑት ሙያተኞች ናቸው ያጠኑትም በመንግስት እንዳይጸድቅ ሁሉ የሚመለከተው አካል በዝርዝር ውይይት እንዲያዳብር የተፈለገበት ምክንያት እንደዚህ አይነት ሐሳቦች ካሉ ለመግራት ለማስተካከል እንዲቻል ያም ሆኖ ቋንቋን በሚመለከት ፍኖተ ካርታው ላይ ያለው ሐሳቤ ሞር ኢትዮጵያን እንዲያቀራርብ አማራ ክልል ከአማርኛ በተጨማሪ ኦሮምኛን ወይም ትግረኛን መማር ቢችል ኦሮምኛ ኦሮሚያ አካባቢ ከአማርኛ ከኦሮምኛ በተጨማሪ እንደየከባቢው ለምሳሌ ወደ ምስራቅ ከሆነ አረብኛም ሊሆን ይችላል ሌላ ቋንቋ የሚፈልገውን ቢጨምርና መልታይሊንጋል የሆነ ትውልድ ብንፈጥር የሚል ሐሳብ ያዘ ነው የትና ምን የሚለውን በውይይቱ በዝርዝር ካየን በኋላ ሲጸድቅ የሚታይ ይሆናል መልታይሊንጋል መሆን ግን ለኢትዮጵያ በጣም ጠቃሚ ነው ምክንያቱም ሰው የሚያስበው በቋንቋው በቋንቋው የሚያስበውን ሰው በማያቀው ቋንቋ ለተግባባና አንድ አይነት አቋም ለመያዝ ስለሚያስቸግር የሰውየውን ቋንቋ አውቆ መግባባት ጠቃሚ ነው በመሆኑም መልታይ ሊንጓል ሰው ለመፍጠር ተጨማሪ ቋንቋም ይማሩ ሰዎችና በረታታ የሚል ሐሳብ ያዘ ባለፉት አመታት አልነበረም ይሄ በሆነ ክልል ውስጥ ሰው የራሱን ቋንቋ
ለማወቅ ለማሳደግ በሚጥርበት ልክ ሌላውን የጎረቤቱን ቋንቋ ለማወቅ የነበረው ጥረት አነስተኛ ነው። ያን እንከረጅ ለማድረግ የታሰበ ነው። በሂደት ውስጥ ግን በውይይት እየዳበረ እንደሚሄድ ማሰብ ጠቃሚ ይሆናል። በአማራ ክልል ያለው ግጭት ሳይሆን ድንበሩን በሚመለከት ውዝግቦች አሉ። በጣም ለረጅም ጊዜ የሱዳንና የኢትዮጵያ ወሰን የገዙን ሰዎች አስምረው ከሄዱ ጊዜ ጀምሮ መልክ አልያዘም። ይሄ አልፎ አልፎ ያገረሸ ሰዎች እንዲጎዱ ያደረገ ነው። በቅርቡ ችግር ካጋጠመ በኋላ በመሪዎች ደረጃ ከዚያም ከዛ ባነሰ በኮሚሽን ደረጃ ውይይት ተደርጎ የመጀመሪያው እርምጃ ከሁለቱም ወገን የታጠቁ ኃይሎች ከድንበር አካባቢ እንዲርቁ ጥበቃን በሚመለከት ደግሞ በጋራ በጆይንት ኦፕሬሽን መጠበቅ እንዲቻል ማንንም ሰው እንዳይጎዳ ያረሱ ያሉ እስከዛሬ የሚገለገሉ ሰዎች ከቦታቸው እንዳይፈናቀሉ ተስማምተን በጋራ እየሰራን እንገኛለን። የይገባኛል ጥያቄ ግን በሁለቱም ወገን ይነሳል። እኛም ይገባናል እናላለን እነሱም ይገባናል ይላሉ። ይሄ በውይይትና በድርድር ጊዜ ወስዶ የሚፈጸም ጉዳይ ይሆናል። ባለፉት 4 ወራት ወይም 20 አመታት ያጋጠመ ጉዳይ ስላልሆነ እና ሁሉም ለብዙ አመታት የነበረ ጉዳይ በዚህ 4 ወር ካልተፈታ የሚል ሳቤም እንዳይሆን ጊዜ ወስደን ይያየን ምንፈታው እንደሆነ ቢታሰብ ጥሩ ነው። የስካውኖቹን በዚህ ጨርሼ ለላዘር አመሰግናለሁ። ክቡር ጠቅላይ ሚኒስትር ከመቅረት መዘግየት ብለናል። አሁንም ከዘርፉ ባለሙያዎች ጋር ከመሰል ጥያቄና መልስም ባለፈ የውይይት ጊዜ ሚኖሮታል ብዬ ተስፋ አደርጋለሁ። ዘርፉን ከማሳደግ አኳያ ከዚህም ባለፈ እንግዲህ ቀደም ሲል ባልደረቦቼ እንደገለጹት ከኢቢሲ እና ኢና ከመውሰድም ባለፈ አድናቆት አለኝ በግሌላቱ ፍጹም አረጋ ከሳቸውም የትዊተር ገጽም እንከላከላለን በያስባለሁ። እንግዲህ በቀጣይ በሚኖረን ግንኙነት የመጀመሪያ ጥያቄ የሚሆነው እንግዲህ የአባይ ግድብን በተመለከተ እርሶ የሰጡት አስተያየትና የወቅቱ የኢንጂነር ስመኘው ሞት ጋር ሰዎች ጉዳዩን ሲያያይዙት ይስማማል። ያንን ተንተርሶ መረጃዎች እንዳይወጡ ነው የሚባሉም ነገሮች ነበሩ። ዋናው ጥያቄ የተባለው ነገር ከነበር ከዚያም በኋላ የኤነርጂ ሚኒስትሩ በተባለው ደረጃ አይደለም የሚሉ አስተያየቶችንም ሲሰጡ ነበርና ከዛ አንጻር ምን አዲስ ነገር አለ እውነታው ሴቱ ጋር ነው የሚለው ነገር ቢነግሩኝ ደስ ይለኛል። ክልላዊነት በሚዲያችን በጸጥታ ኃይሎች በዜጎች ላይ በስፋት ተስተውሏል። በተለይ ልዩ ኃይል ልዩ ፖሊስ የሚባለው ነገር በጣም በብዙ ሲያነጋግርና በስፋትም ለተፈጠሩ ጥፋቶችም ጭምር ኃላፊነት ሊወስዱ ይገባቸዋል እስከመባልም የደረሰበት ነገር ነበርና እዚህ ላይስ በቀጣይ ምን የታሰበ ነገር አለ የሚለውንም ቢነግሩኝ። ኢትዮጵያ ስንት ድንበር አላት የሚልንም ጥያቄ ያጫሩ ስሜቶችም ተከናውነው ስለነበር ማለት ነው። ከዚያ ባለፈ ዜጎች አሁንም በተለያዩ ሀገራት መሰደዳቸውን ቀጥለዋል። እርሶ በአውሮፕላን ይዘው ሲገቡ በበረሃና በግር አቋርጠው የሚሄዱ ዜጎች አሁንም አሉ። እዚ ላይ ወጥ የሆነና መስመር ያዘ ነገር ታስቧል ወይ? ወደ ግለሰቦች ጉዳይ ስመጣ ቀደም ሲል እርሶ የጠቀሱት ነገር አለ በመስራቅ አፍሪካ በታሪክ የተጻፈ በፊልም የሚታይ እስከሚመስል ድረስ ብለዋል። የክልሉ የቀድሞ ፕሬዝዳንት ጣፈንታ ከዚህ ጋር ምን ይመስላል? ይሄም እንግዲህ ዜጎች በስፋት ጥያቄ ሲያነሱበትና አፋጣኝ ምላሽ ሲጠየቅበት የነበረ በተለይም ደግሞ ባለፉት ቀናት በክልሉ ከነበሩት ቆይታ ጋር አያይዘው የነበረውን ስሜት ቢነግሩኝ። በመጨረሻም እንግዲህ የሼህ መሐመድ አሊ አላሙዲን ጉዳይ በቀናት ይፈታል ብለው የነበረ ይታወቃል ከወራት በፊት ነገሩ ውስብስብ እንደሆነ መረዳት ይቻላል። እዛ ላይስ ያሉ ነገሮች አሉ ወይ የሚል ነው። አመሰግናለሁ። ሰላም ሰይፉ ነኝ ከአሃዱ ሬዲዮ። የኔ ጥያቄ የኢንቨስትመንት ማበረታቻን ይመለከታል። የኢንቨስትመንት ማበረታቻ ላለፉት አመታት ሲፈጸም ነበር። በአብዛኛው ግን ተጠቃሚ የሆኑት የውጭ ባለሀብቶችና ከውጭ ባለሀብቶች ጋር ጆይንት ቬንቸር እንዲሰሩ የሚሆኑ ኢትዮጵያውያን ናቸው። ብዙ ጊዜ በዘርፉ ላይ ምንም እውቀት ኤክስፒሪየንስ ልምድ የሌላቸው ሰዎች እንደሆኑ ባለፉት 15 አመታት ከቢዝነስ ሪፖርቴ ለመረዳት ያለው የሚታይም ነው። ለስጋ ላይ የሚሰራ ወይም ደግሞ ጫማ ላይ የሚሰራ 70-80 አመት የቆዩ ድርጅቶች እያሉ ወይም ደግሞ አሁን እየመጡ ያሉ ሂስትሪ ያለው ኢንዱስትሪ ያለ ለምሳሌ ልብስ ስፌት ሊሆን ይችላል እነዛ የሚታገሉ የሀገር ውስጥ ባለሀብቶች እነሱ ጋር ፈሂዶ ይሄን ኢንቨስትመንት ማበረታቻ ተጠቅመው
ሶስት ልብስ ሰፊ ያለው ሰው 10 ልብስ ሰፊ ኖሮት እንደ አምባሳደር የሚሆንበት አሰራር አይደለም። አንድ ዲያስፖራ ኦር ሰምባዲ እንግሊዝኛ ፕሮፖዛል ለማጻፍ እና የሚችል ሰው ይመጣና የውጭ ባለ ሀብት ይዞ ይመጣል። ከዛ በኋላ ይሄን ሰራለው ይላል። ስጋ ኤክስፖርት ሊሆን ይችላል። የተለያዩ ዘርፎች ላይ እነዚህ ነገሮች ሲደረጉ ነበር የሚሉት ኤክስፖርቱን እንጨምራለን ነው። ግን በቲዮሪ ነው እንጂ ይሄ ነገር ኤክስፖርቱ እየጨመረ አይደለም፣ ወደ ኋላ እየሄደ ነው። ኢንሴንቲቭን ስናየው ግን በየአመቱ ባለፈው አመት ከታክስ ከከስተምስ በወሰድኩት ዳታ $1 ቢሊዮን በላይ በየአመቱ ታክስ ኢንሴንቲቭ እንደሚሰጡ ነው። ስለዚህ ይሄ ነገር አለመመጣጠን እስከ መቼ ነው የሚቀጥለው? የሎካሎቹ ደግሞ አሁን አፍሪካ ትሪፕሪ ትሬድ ላይ እንግዲህ የኛ ሰው ኢንዱስትሪ ራሱን ችሎ እንዲሄድና እንዲሳተፉ እንዲነግዱ ነውና የሎካሉንስ እየገደለ አይደለም ወይ? ከዚህ ጋር በተያያዘ ድጋፍ አስፈልጋቸው ወይ? እነዚህ ሌላ እነዚህ የሎካል ኢንዱስትሪዎች ፕሮሚሲንግ የሆኑ ሴክተር ላይ ያሉት ከታክስ ኢንሴንቲቭ ውጪ ሌላ ድጋፍ አስፈልጋቸው ወይ? ፕሮቴክሽን መካኒዝም ለምሳሌ ዝም ብሎ ርካሽ የቻይና ቃ መጥቶ ዳምፕ ከተደረገ እንዴት ነው እነዚህ ሰዎች የቀጠሩትን ሰራተኛ ይዘው የሚቀጥሉት የሚለውንም አንድ ላይ እንዲያዩልን ነው። ሶስተኛው ከዚሁ ጋር ታክስ ኮንሰፕቱ ጋር የተያዘ ነው። ለግዠሪ የሚባል ነገር አለ። ለግዠሪ አይተም ነው ይባላል። ለምሳሌ መኪና ትራንስፖርት ነው፣ ቤዚክ ነው ብለን ነው አሁን በዚህ ክፍለ ዘመን የምናየው። መንገድ ላይ ኢንቨስት ስናደርግ ነበር፣ ብዙ መንገድ አስፍተናል። ነገር ግን ዩጋንዳ $1,000 እና $800 አሮጌ መኪና መግዛት የሚቻልበት ነው። እኔ ኖሬበታለሁ 10 ወር እና ወደብ ያላትም እንደ ኢትዮጵያ ነው። አሁን አፍሪካን አንድ እናደርጋለን፣ አፍሪካ ውስጥ ጆይን እናደርጋለን ስንል ሰዎች $10,000 አንድ መኪና አሮጌ መኪና ለመግዛት የሚያወጡትን ለምንድን ነው እንደዛ ቀነስ አድርጎት መንግስት ቀሪውን ብር ለምሳሌ $7,000-$8,000 ሌላ ነገር ላይ ኢንቨስት የማይደረገው? ይሄንን በኬዝ ለምሳሌ እኔ ማሳየት እችላለሁ። $10,000 ነው አንድ መኪና እዚህ ከመገዛ አሮጌ መኪና ምንድነው ያደረኩት? ወደ $7,000ን ወደ ብር ቀየረ ነው። ገበሬዎች ወጣቶች አሉ ደብረ ዘይት ቲማቲም የሚያመርቱ እነሱ ላይ ኢንቨስት አድርገን ፓይፕ ገዛው ሞተር ገዛው። ስለዚህ ስናተርፍ ትርፉን እኩል እንካፈላለን። እነዚህ ልጆች 12 ልጆች ናቸው። ስለዚህ ይሄን ያህል ይሄ እንግዲህ በትንሹ ነው፣ በሚሊዮኖች ነው አሁን መኪና አሮጌ መኪና የሚሸጠው። 1 ሚሊዮን አንድ ሰው መኪና ላይ ሲያውል ምንድነው የሚጠቅመው ፋይዳ? እና ለምን ታክስ ከተደረጉ አንደኛ ሰልፍ ላይ የሚያወጣፉት ሰዎች አይተዋል፣ በዝናብ በምናምን እሱ በራሱ ሰዎችን ስራ የሚገቡበትን ፕሮዳክቲቪቲ ይቀንሳል። ሁለተኛ መኪና አክሰስ ቢኖራቸው በርካሽ 11 ሰዓት ተኩል ሰርቪስ ያመልጠኛል ብሎ ተጣልፎ የሚሄደው ሰው ተጨማሪ ጊዜውን ትምህርት ቤት ሄዶ ኦር ማስጠናት ሊሆን ይችላል፣ ዩኒቨርሲቲ ሄዶ ሊሆን ይችላል። እና ከገንዘብ ዋይዝ ብቻ ለምንድን ነው ኮሌክት ከሚደረገው ታክስ ብቻ ከመኪና ለምንድን ነው የምናየው ተጨማሪ የሚያመጣው ውጤት የለም ወይ የሚለው አርጉመንት አለና እሱ ላይ ምን የታሰበ ነገር አለ የሚል ነው። ይሄው ነው እኔ ያለኝ ጥያቄ። አመሰግናለሁ። በሀገራችን ኢትዮጵያ የተደረጉት እንቅስቃሴዎች እና ለውጦች እንዲሁም የሚዲያ ነጻነት ተተግብሮ ስላየን በራሴ ስምና በቴክኖ አዲስም በጣም አመሰግናለሁኝ። ብዙ ጥያቄዎች ነበሩ። አብዛኛው ያው ጥያቄ ተነስቶ ምላሽም ስለተሰጣቸው ጊዜ ለመቆጠብ ያክል ወደ ቀጣይ ጥያቄ እገባለሁኝ። ኢትዮጵያ አሁን ካለችበት ብራይትነስ ወደፊት በ2030 ምን እንጠብቅ? አመሰግናለሁ። እርስዎ ወደ ስልጣን ከመጡ በተለይ በፖለቲካዊ መስኩ በርካታና ያልተለመዱ ለውጦች ተገኝቷል። ነገር ግን በሀገሪቱ ያሉት የኢኮኖሚ ጉዳይ ብዙ እየተነገረለት አይደለም እና በሀገሪቱ ያሉት ትላልቅ የሚባሉት የልማት ስራዎች ምን ላይ ደረጃ ይገኛሉ? እንደ ታላቁ የኢትዮጵያ ህዳሴ ግድብ፣ የኢንዱስትሪ ፓርኮች እና የስኳር ፕሮጀክቶች የመሳሰሉትን ያሉበት ደረጃ ቢያብራሩልን። ሁለተኛው ደግሞ በኢትዮጵያ ውስጥ እንግዲህ እንደምናውቀው አዲስ አስተዳደር ወይም ደግሞ አዲስ መሪ ሲመጣ የነበረውን ጥሎ የሰራውን ስራ ወደ ዜሮ በመቀየር እንደ አዲስ የራሱ ታሪክ ለመስራት ነበረ እና ይህንን እርስዎ ወደ ስልጣን ሲመጡም እንደዚህ አይነት ነገሮች ይስተዋላሉ በተለይ በህብረተሰቡ ዘንድ እና እርስዎ ይህንን እንዴት
ያዩታል በተለይ ደከምን የሚሉ ወገኖች ቅሬታ ውስጥ እንዳይከት ምን አይነት ሳቢ ያሉት የሚል ነው የመጨረሻው ጥያቄ ደግሞ በተለይ አሁን በተፈጠሩ ነገሮች ላይ የጸጥታ ኃይሎች የማረሚያ ቤቶች ሰራተኞች በአንዳንድ ችግሮች ምክንያት እንዳለ ተቋሙ ስማችን ጠፍቶ ስራችንን እንድንጣላ ምክንያት ሆነዋል ሲሉ ይደመጣልና የስፋስተያየት ምን ይመስላል የሚሉ ነው አመሰግናለሁ የመጀመሪያው ጥያቄ የውይይት ጊዜ ይኖረናል እንደ ሚዲያ ሙያተኞች የሚለው እኔም ፈልገዋለሁ ፋታ ስናገኝ ከዚህ በተለየ መንገድ አንድ ቀን ሁለት ቀን ብንወያይ መጥፎ አይደለም እናንተም ያላችሁ እንድትሰጡ እኔም የሚሰማኝን እንድሰጥ ጥሩ ሐሳብ ነው ይኖረናል ብዬ ተስፋ አደርጋለሁ እስካሁን ያልኖረን እናንተ በነጽጽ የነቃችሁ ስለሆነ ያልነቃው ጋር በማተኮር ነው ያባይ ግድብና የኢንጂነር ስመኘው ሞት ጋንተ ንግግር ጋር ያያዛል ለተባለው መጨረሻው የፕሮጀክት ጥያቄ ተነሳው ከኔ ንግግር ጋር ያያዛል በያላምንም ምክንያቱም ኢንጂነር ስመኘው በሙያው ለረጅም አመታት ኢትዮጵያን ያገለገለ ምርጥ ሙያተኛ ነው ያባይ ግድብ ስኬትም ሆነ ውድቀት በቀጥታ ከኢንጂነር ስመኘው ጋር ብቻ የሚያያዝ አይደለም ቢሳካም እሱ ብቻ እንዳሳካው ቢበላሽም በሱ ምክንያት እንደተበላሸ ማሰብ ተከክል አይደል ያባይ ግድብን በሚመለከት ሰፋ ያለ ነገር ማሰብ ያስፈልጋል ግድቡን በአምስት አመት እንጨርሳለን ብለን ስናበቃ 7-8 አመት ቆይተን መጨረስ ሳይሆን አንድ ወይም ሁለት ተርባይን ማንቀሳቀስ አልቻለም ለምን እንደነው ባሰብ ነው ልክ እንድንፈጽም ያልቻል ነው ብለን ስንገመግም ሁለት መታየት የሚገባቸው ጉዳዮች አሉ። አንደኛው ፕሮጀክት ማኔጅመንት ነው። አንድ ፕሮጀክት አለመን አስበን አቅደን ባልነው ጊዜና ገንዘብ መከወን መቻል ነው። ሁለተኛው ዲዛይን። ያ ሁላችሁም እንደምታውቁት የፕሮጀክት ማኔጅመንት በግሉም በመንግስት ሴክተርም በጣም ከፍተኛው ችግር ያለበት ሴክተር በእዳሴ ግድብ ሳይሆን በሁሉም ፕሮጀክቶቻችን ኮንዶሚኒየምም ቢሆን ባሰብነው ጊዜ አንጨርስም ሱካርም ሲሆን አንጨርስም አንዱ የለምድ ነው ሁለተኛው ደግሞ የሥራ ባህላችን ይሄን በደንብ እየፈተሹ ማስተካከል ያስፈልጋል እዳሴ ላይም የሱካር ፋብሪካ ላይም የቤት ግንባታ ላይም የመንገድ ግንባታ ላይ ሁለተኛው ዲዛይን እዳሴን የሚያክል ትልቅ ፕሮጀክት በጠራ ዲዛይን ጀምረን በቂ ውቀት ይዘን ስራውስ ገብተናል ብሎ ማሰብ ያስቸግራል ሶስተኛው ደግሞ ኮንትራክት አውት ያደረግንበት መንገድ ነው አብዛኛውን ስራ ይሰራ የነበረው ሜቴክ ይባል ሀገር በቀል ኩባንያ ነው ይሄ ኩባንያ ሀገር ለማልማት እና ለመቀየር ፍላጎት ባላቸው ኃይሎች ተደራጀ መነሻ ሐሳቡ ሀገር በቀል አቅም ፈጥሮ የራስን ልማት በራስ ኃይል ማሳለጥ ታሳቢ ያደረገ ነው አፕሮቻችን ግን በጣም ችግር ያለበት እንኳን እዳሴ ግድብ መስራት እንደ እዳሴ አይነት ግድብ በትክክል አይተው ማያቁ ሰዎች ተሰብስበው እዳሴ ግድብን እንሰራለን የሚል የሞራል ብቃት ሲይዙ ከነሱን ማገዝ የሚችል ያን ሞራል መደገፍ የሚችል ዕውቀት አድቫይዘሪ የሆነ ኃይል አብረን ካላሳተፈን በስተቀር ፍላጎት ነው ይችላል ለዚህ ማረግን አይቻልም ያን ያጋጠሙ ያ በማጋጠሙ ሳሊኒ መስራት የሚገባውን ስራ ከሰራ በኋላ እኛ ዴሊቨር ስላደረግን ዘግይቶብኛልና በርካታ ገንዘብ ክፈሉኝ የሚል ጥያቄ አቅርቧል። ይሄን ለጉዳይ ለማረጋጋት ከሁለት ወር ገለማ በፊት ወደ ግድቡ ሄጄ ነበር ግድቡን ለማየት ያለበት ሁኔታ ለማረጋጋት የዳሴ ግድብ ማሰባችን በጣም ደስ የሚል ነገር ነው። የዳሴ ግድብ የእያንዳንዱ ኢትዮጵያዊ አሻራ ያረፈበትና ኢትዮጵያውያን ማለምና ማድረግ የምንችል መሆኑን ለዓለም እናሳይበት ግድብ ነው ትልቅ ትልም ነው ካልከወን ነው ካልጨረስ ነው በጣም የሚያሳፍር ከጨረስ ነው ደግሞ የሚያኮራ ነው አሁን እኛ የምንፈተሸው ትላልቅ በማሰባችን ሳይሆን ትላልቅ በመከወናችን ልክ ነው የሚሆነው ለመከወን ያለን መንገድ ደግሞ ምን ይመስላል የሚለውን ጉዳይ በኔ እምነት መሸፋፈን ተገቢ ነው ብዬ ስለማላምን ከመጣው በኋላ ቲም አዋቅሬያለሁ ጥናቱን አጥንተው እንዲያቀርቡ የቲሙ ውጤት የሚያሳየው በፍጥነት ከሜቴክ ፕሮጀክቶቹ ተወስደው ልምድ ወዳላቸው ኩባንያዎች ካልተሸጋገረ በስተቀር ባልኩት እድሜ ብቻ ሳይሆን ከዚያ በላይም ቢቆይ
የመጨረስ አዝማሚያችን አስጊ ነው። ለዚህ ብዙ ነገር ወደፊት ሙያተኞች ያጠኑ ያወጣሉ ይያስባል። ይሄ ስለሆነ ኢንጂነር ስመኞ ኮንትራክት አውት እንዳደረገ ሰው ሜቴክም ይስራው ሌላም ኩባንያ ይስራው የሱ ፍላጎት በሱ ዲዛይን ልክ ኮንትራክተሮች ዴሊቨር እንዲያደርጉ ማድረግ ነው የሚጠበቅበት። እና እሱን የሚያግዝ ስራ ነው ይሰራ ነው ማለት እሱም የሚያግዘው እንዴት ነው በቃት ያላችሁ ኩባንያዎች መጥተው እሱ በርሃ ላይ ያለው ቆይታ ሳይሳካ እንዳይቀር መንግስት ከፍተኛ ድጋፍ ነው ያደረገለት። ቶሎ ብሎ ጉዳዩ ውሳኔ አግኝቶ ልምድ ያላችሁ ኩባንያዎች ገብተው እንዲሰሩ ለማድረግ ነው የተሞከረው። ይሄ ሐሳብ 100% እሱን የሚደግፈው ነው ብዬ ነው የማስበው። ህዳሴ ግድብ ከጎበኘው በኋላ ድጋሚ አልተገናኘንም በአካል እና የግል ስሜቱን በዚህ ጉዳይ አላቀም። ከአሜሪካ ስመለስ ቤተሰቦቹ ጋር ደውዬ ነበር በሀዘን ላይ ስለነበሩ እኔም በመስራቁ ጉዳይ ስለያዘኝ በአካል አልተገናኘንም። በስልክ ባደረግነው ውይይት እና የማጽናኛ ቃሎች አለፍ ብለን እንደዚህ አይነት ስሜት ለመነጋገር እድል አላገኘሁም። ወደፊት እድል አግኝቼ ወደም በሚያቅሰው ሲኖር ላወያየው ሞክራለሁ። የተወሰነው ውሳኔ ግን የሱን ሐሳብና ድጋፍ ወደ ፍሬም ይቀይር ከዚህ ውጭ መታየት ያለበት ነገር ያለ አይመስለኝም። ፕሮጀክቱን በሚመለከት ዘግይቷል የሚል ግምገማ 2-3 አመት ስንገመግም ኖረናል። ጥልቅ ተሐድሶ ያልነው አንደኛው ግምገማችን እኮ ምናወራውን ምንናገረውን ዴሊቨር ያደረግን አይደለም። አንደኛው ደግሞ ህዳሴ ግድብ ነው። ህዳሴ ግድብ ኦርዲነሪ ፕሮጀክት አይደለም። ኢትዮጵያውያን በጣም አነስተኛ ገቢ ያላቸውም ጭምር ካላቸው ገቢ ቀንሰው ያዋጡበት ፕሮጀክት ስለሆነ ዴሊቨር መደረግ አለበት የሚል ስንገመግም ብንቆይም በገመገምነው ልክ ክፍተቱን ለይተን መወሰን ግን ተቸግረን ቆይተናል። አሁን አዲሱ ነገር ችግሩ አዲስ አይደለም፣ ለችግሩ መፍትሄ የመወሰን ብቃት ብቻ የተቀየረው። ይሄ ደግሞ በእጅጉ የሱን ፍላጎት የሚያሳካ እንደሆነ ነው በግሌ የሚሰማኝ። እነታውም እሱ ነው እንጂ የሱን ሐሳብ የሚያደናቅፍ ነገር የለውም። ኢንጂነር ስመኘው በመንግስት የተወከለ ፕሮጀክቱን የሚመራ እንጂ ኮንትራክት የወሰደ ኩባንያ የሚያስተባብር ሰው አይደለም። በጣም ለብዙ ኩባንያዎች ስራውን ሰጥቶ ዴሊቨር ሲያደርጉለት አጠቃላይ ፕሮጀክቱን ለኢትዮጵያ ህዝብ የሚያስረክብ ለዛም ብቃቱ ልምዱ ፍላጎቱ ያለው ሙያተኛ ነው። የሰራውም ስራ በቆይታው ድንቅ ነው። በክፍተቱ ያየነው ኮንትራክት የወሰዱ ኩባንያዎች በገቡት ውል መሰረት መፈጸም አለመቻል ነው። አንድ ኩባንያ ወስዶ ዴሊቨር ካደረገ ደግሞ በህግ መሰረት ያ ኮንትራክት ይሰረዛል። የሆነውም እንደዛ ነውና በዛ ማየት ጠቃሚ ይሆናል። በኋላ ላይ ፕሮጀክቶች እንዴት ይሄዱ ነው ከለማት ስራዎች ጋር የሚመጣ ጥያቄ ከዚሁ ጋር ለመደመር ልዩ ትኩረት ሰጥተን እየሰራን ያለነው ሜጋ ፕሮጀክቶችን መጨረስ። በዚህ አግባብ ሱካርን በሚመለከት ተመሳሳይ ችግር ነው ያለው። ሜቴክ የወሰዳቸው እና ያልጨረሳቸው የሱካር ፋብሪካዎች ከሜቴክ ተነጥቀው ኩባንያዎች ተወዳድረው መጨረስ የሚችሉ ያሳተፍን ነው። በሚቀጥሉት ጥቂት ወራት ቢያንስ 50% ገደማውን ፋብሪካዎች እንጨርሳለን ብለን እንጠብቃለን። ከዛ በመናገኘው ልምድ ይፈጥናል ማለት ነው። እዚህ ጋር ምናልባት እንደ ጋዜጠኛ ያንደንዱን ፕሮጀክት መቼ ተጀመረ፣ ምን ታስቦ ነበር፣ በምን ያክል ፍጥነት ተሰራ የሚለውን መፈተሽ ይኖርባቸዋል። አሁን ባለው ካሜራ ለውጥ በኋላ ያለው ትንሽ የተሻለ ለምንናገረው ነገር የተጓተቱ ፕሮጀክቶች ከገመገምን በኋላ ችግሩ ሲለይ ለመወሰን የማናወላዳ መሆኑ ነው። ችግር ከለየን በኋላ ማገዝ የሚገባን ማገዝ፣ ማገዝ ከሚገባን ባሻገር ደግሞ ፕሮጀክቱ እንዳይጓተት ማድረግ ነው። በስኳር የታየው ይሄ ነው። በኢንዱስትሪዎች የሚታየው ይሄ ነው። እንዲሁም በሬንሰንስ ዳም የታየው ይሄ ነው። ውጤቱን በጋራ እንፈትሻለን። እናንተም በተሟላ መንገድ ማየት ይኖርባችኋል። ከዚህ ጋር ተያይዞ የነበረውን መንግስታት እያፈረሱ አዲስ ይገነባሉ፣ የደከሙ ያዝናሉ ለተባለው ጥያቄ ያው ባለፉት 20 አመታት ለነበረው ድካም እኔ ሌለሁበት የሆነ ሰው እኔ ያለሁበት እናንተ የለህበትም ሊለኝ ያለ ለማለት የሚችል ሰው ያለ አይመስለኝም። የደከምነው ድካም የጋራ ነው። የደከምነው ድካም የጋራ ሆኖ ሲያበቃ እንደኛ ፓርቲ ባህል ብዙ ጊዜ ድል ለህዝብ ይሰጣል። አሁን ድል የመቀራመት ሁኔታ ነው። ባለፉት አመታት በሰላም በዲሞክራሲ በልማት ያስገኘናቸው ውጤቶች የኢትዮጵያ ህዝብ ድሎች ናቸው። ባለፉት አመታት ልናስገኝ እየተገቡ በሰላሙም በዲሞክራሲም በልማትም የቀረው ጉዳይ ግን እንደ መንግስት ኃላፊነት መስራት አስፈልጋኝ ነው። ጋፑን ነው ማድረግ ሲገባን
ማሻሻል ሲገባን ማለት ያለብን እንጂ ጥሩጥሩን የኛ አርገን የተበላሸውን ባለቤት ከፈለግንለት ኃላፊነት መውሰድ የሚችል መንግስት መሆን አንችል። ይያስተሳሰብ ነው የተሰራው በጣም በርካታ ድንቅ ስራ አለ። የዛ ባለቤት የኢትዮጵያ ህዝብ ነው። ኢትዮጵያ ህዝብ አይፈልግ ልንሰራው አንችል። መስራት ሲገባን ያልሰራናቸው ድካሞች ደሞ አሉ። ለዚያ እኮ ነው አዲስ አበባ ወጥተን መግባት እስካንችል ድረስ ከህዝብ ተቃርኖ የነበረው። ይሄን አድሚት አርገን ማስተካከል ያስፈልጋል። ያ መሆን ካልቻለ ስራ የፈረሰ የሚል ሐሳቤ መኖር የለበትም። የህዝብ ነው ድል ደሞ ሲባል ያው ኢትዮጵያን በሙሉ ይመለከተናል እናንተን ጨምሮ ማለት ነው። የህዝብ ከሆነ ከዛ ኤክስክሉድ የሚደረግ ኃይል እንዳለ ባይታሰብ ጥሩ ነው። እኔ በፍጹም የተሰሩ መልካም ስራዎች የማፍረስ ፍላጎት የለኝም። እኔ የሚጀምረው እና እኔ የሚጨርሰው ነገር አለ ብዬ ማላስብም። ትውልድ የተቀባበለ የሚገነባት ሀገር ናት ኢትዮጵያ። ጥንታዊት ታሪክ ያላት ትውፊት ያላት ሀብት ያላት ኩራት ያላት ሀገር ናት። ይሄን አልፈጠርኩም ላጠፋም አልችልም። የኔ ስራ በተሰጠኝ ኃላፊነት ልክ የራሴን ኮንትሪቢሽን አድርጌ ማለፍ ነው። የቀረውን ደሞ ትውልድ እየተካው እንደሚሄድ ማሰብ ጥሩ ነውና የሆነ ግሩፕ ለማስቀየም ተብሎ የሚሰራ ስራ የለም። እንደዛ የሚታሰበው ምንድነው ፕሮጀክቶቹ ባህሪያቸው ያጋጫሉ። አንድ ስኳር ፋብሪካ የሆኑ ኃይሎች ይዘው እነሱ ዘግይተው ባለመጨረሳቸው አትቀጥሉም ከተባለ ያስቆርፋል። የሚያቆርፍ ሰው ብዙ ነገር ይናገራል። ይሄን መገንዘብ አስፈልጊ ነው። እነሱን ለማስቆረፍ ተፈልጎ አይደለም። ህዳሴ ግድብ ማለቅ አለበት። ህዳሴ ግድብ ማለቅ ካለበት ደግሞ የሚችል ሰው ስራ መውሰድ አለበት። አትችልም የተባለው ደግሞ ማክሮፎ አይቀርም ማለት ነው። ዛሬ እንኳን ጥያቄ ሲሰጥ እድል አጋጣሚ ስለማላቃቸው ነው እንጂ መጥተው ያልጠየቁ ሰዎች በኋላ ብጠይቃቸው ምን እንደሚሰማቸው አስብ እንደሱ ማለት ነው። ስለዚህ ሐሳቡ የሆነ ግሩፕ የሰራውን ለማንቋሸሽ ለማጥላላት አይደለም። ትናንት አብረን የሰራነው ልማት ልማቱ የህዝብ ነው። ጥፋት ጥፋቱ የጋራ ነው። እኔም የሚመለከተኝ ጉዳይ ይኖራል። ወደፊት ግን ምሻለን የሰራነው መልካም ነገር ያወደስን በሱ መኖር ሳይሆን ልንሰራ ሲገባ ይቀርነው ያነሳን ብናሻሽል ስለሚሻል እንደሆነ ቢታሰብ። በ2030 ምርጥ ኢትዮጵያን ነው የምጠብቀው በሁለት መንገድ። አንደኛ 29 ሚሊዮን ገደማ ወጣቶች እየተማሩ ነው። የኢትዮጵያ ህዝብ አብዛኛው ወጣት ነው። ወጣት መሆኑ ቼንጅ ፈጥኖ ለመቀበል ለመማር እድል ያገኛል። ከሪሶርስ አንጻር ብዙ ሀብት ብዙ ፖቴንሻል ያላት ሀገር ናት። ያን ሀብት እየመነዘረች ዲሞክራሲን እያሰፋች ዲሞክራሲያዊ ባህልን እያሳደገች ከሄደች ምርጥ ኢትዮጵያን መፍጠር ይቻላል ብዬ አስባለሁ። 2030 ማለት እንግዲህ ረጅም ጊዜ ነው። በፈረንጅ እንዳልጠየቀኝ ተስፋ አድርጌ በፈረንጅም ቢሆን ከ10 አመት በላይ ጊዜ ስላለ በዚያ ጊዜ ውስጥ ጥሩ ነገር ይጠበቃል። ጥሩ ነገር ይመጣው ግን አብረን ከሰራን ብቻ። ጥሩ ነገር እንዲመጣ ሌቦች ሌብነታቸውን እየተው የመንግስት ሹማምንት ማገልገል እንጂ መስረቅ ወጋ ለመሆኑን ያወቁ ካገለገሉ በኋላ ሳይሳቀቁ ህዝብ ውስጥ መኖር እንደሚችሉ እያመኑ ሲሄዱ ያኔ ኢትዮጵያ ታድጋለች። እስካሁን ያለው ልማድ ስንቀመጥ በሆነ ምክንያት ያገኘናትን ምንሰበስብና ስንወርድ ምንደበቅ አይነት ኢትዮጵያ ከቀጠለች ምንፈልጋትን ኢትዮጵያ አንገነባም። ያን እንዲሆን ሁላችንም መረባረብ ይኖርብናል ብያስባለሁ። የኢትዮጵያ ድንበር ስንት ነው? አንድ ነው። ኢትዮጵያ አንድ ድንበር ነው ያላት። ያን ድንበር የምታቆት ነው ከሱዳን ከጅቡቲ ከኬንያ ያለው ድንበር ማለት ነው። በውስጣችን ያለው ወሰን ነው፣ አስተዳደራዊ ወሰን ነው። ማንንም አማራ ትግራይ ክልል ሄዶ ማንንም ትግራይ ኦሮሚያ ክልል ሄዶ ማንንም ወላይታ ሶማሌ ክልል ሄዶ መኖር መቻል አለበት። ይሄን ማድረግ የምትችል ኢትዮጵያ ካልፈጠርን በስተቀረ ኢትዮጵያ የሚለውም ስም የቆየውም ኤግዚስት አያደርግም። ሰዎች በገዛ ሀገራቸው ወጥተው መግባት የሚሰቀቁባት ኢትዮጵያ ከሆነች ስሟም ክብሯም ይጠፋል። ይሄም የሚያሳዝነው ሁላችሁም እንደምትገነዘቡት ብዙ ሰው መሮትም ፈልጎም አገር ለቆ አውሮፓ ወይም አሜሪካ ሲሄድ ከተወሰነ ጊዜ በኋላ የመኖሪያ ፍቃድ ሲቆይ ደግሞ ፓስፖርት ይሰጣዋል። አሜሪካ ያሉ ኢትዮጵያውያን ፕሬዝዳንት መሆን አይችሉም እንጂ መምረጥ ሁሉ ይችላሉ። ሰርተው ይበላሉ፣ ወጥተው ይገባሉ፣ በህግ ይዳኛሉ። ከዚህ አሜሪካ ድረስ ሄደን መኖር ስንችል እዚቹ ከአንድ መንደር አንድ መንደር ሄዶ መኖር ችግር ከሆነ ያሳሰብ ደህነት ነው። ይሄ መቀለፍ አለበት። ኢትዮጵያ በቂ ናት ለሁላችንም። ያን አስበን ጀነረሱንን አብረን መኖር ይኖርብናል። ብዙ ድንበር እንዳለን ባይታሰብ አሳሰቡንም በጋራ ብንዋጋው። ስደት መቼ ይቆማል? ስደት ማስቆም የሚችል አጠቃላይ ቁመና ስንፈጥር አልፈጠርንም እኮ። አሁንም ስራ የሚፈልግ ሰው በጣም ብዙ ነው። ስትራክቸራሊ ያሉን ኢሹዎች አልተፈቱም። በፖለቲካውም በኢኮኖሚውም ሰው
ሀገሬ ውስጥ ለመኖር ተስፋ አለ ብሎ እንዲያስብ ነው ያስቻለው እንጂ ከተስፋ አልፎ ሚመነዘር ነገር ወደ እጁ አላስገባንም። አሁን ያለው የሰላም ድባብና ተስፋ ለኢትዮጵያ ያን ነገር ያመቻቻል ወይ ከሆነ ጥያቄው በጣም ያመቻቻል። ከኤርትራ ጋር የሰላም ስምምነት ስንጀምር ዘላቂ ነገር ሳንሰራ በዓለም አቀፍ ደረጃ ሊያግዙን ሊያበድሩን የሚፈልጉ ኃይሎች በከፍተኛ ሁኔታ አድርገዋል። ወርልድ ባንክን ብቻ ብንወስድ ላለፉት በርካታ አመታት በቀጥታ የኢትዮጵያን በጀት አግዘው ያቀርብ አሁን በሚቀጥሉት ጥቂት ወራት ቢያንስ 1 ቢሊዮን ዶላር በቀጥታ በጀታችን ይደግፋል። ይሄ ምንድነው? ወደ ሰላም ጉዳና እየገባችሁ ነው። ሰላም ካለ ልማት ይመጣል። ኢንክሉሲቭ ሆናችኋል፣ እያሳተፋችሁ ነው የሚል እምነት በማደሩ ነው። በአውሮፓ በጣም በርካታ ሀገራት ለማገዝ ፍላጎት ያላቸው ፕራክቲካሊ የሚያገዙ በኤዥያም እንደዚሁ መልካም መልካም ዜናዎች አሉ። እነሱን ደምረን ደስተኝነትን በሚያረጋግጥና በተባበረ ክንድ ኢትዮጵያን የሚያሻግር ስራ በመስራት ስደትን ግራጁዋሊ እንቀንሳለን። ዜሮ አናደርግም። ምክንያቱም አሜሪካኖችም ዛሬ ይመጣሉ ኢትዮጵያ፣ ወደ አፍሪካ ይመጣሉ። በእድገት ብቻ ሰው የመንቀሳቀስ ፍላጎቱና አዳዲስ ነገር ኤክስፕሎር የማድረግ ፍላጎቱ መገደብ አይቻልም። ግን የኛ ስደት አስቀያሚ ሆነው በፓስፖርት በታቀደ በተጠና ሳይሆን አደጋ ያለውና ህይወቱን ዋጋ የሚያስከፍል የነበረ በመሆኑ እሱን በሚቀንስ መንገድ ወደፊት ከእድገታችን ጋር እያሻሻልን እንዳለን። በሌላ ሀገራት ያሉ ኢትዮጵያውያን ግን አሁንም ቢሆኑ የተፈቱ ብቻ ሳይሆኑ ያልተፈቱትም ቢሆኑ የኑሮ የመኖሪያ ፈቃድ እንዲያገኙ ነግደው ማትረፍ እንዲችሉ ወጥቶ መግባት እንዲችሉ ከፍተኛ ዲፕሎማሲያዊ ጫና ያሳደርን ባይነባቸው ሀገራትም ቢሆን ማለት ነው። ዜጋን የሚያከብር መንግስት፣ ለዜጋ የሚቆረቆር መንግስት ከሆንክ በኋላ የምታድነው አለ የማታድነው አለ። አሜሪካ ሁሉን ዜጋ ለማዳን ፍላጎት አላት፣ ሁሉን ዜጋ ግን የማዳን የመታደግ አቅም የላት በአገሯ ውስጥም ከአገሯ ውጭም። እኛ ፍላጎት አለን፣ ያዳናቸው አሉ። በቀጣይነትም ኢትዮጵያውያን ሳይሸማቀቁ ወጥተው እንዲገቡ ባሉበትም ተከብረው ይኖሩ ጥረት ይደረጋል። በተሟላ መንገድ ግን ማድረግ ጊዜ የሚፈልግና አጠቃላይ የዓለምን እሳቤ ለውጥ የሚሻ መሆኑን ማሰብ ጥሩ ይሆናል እና ስደት ዜሮ ባይሆንም እየቀነሰ እንዲሄድ የወጡም እየገቡ እንዲሰሩ ጥረት ይደረጋል። እናንተም መደገፍ ይኖርባችኋል። የሶማሊያው ፕሬዝዳንት ተጣፈንታ ምን ይሆናል? ያው ህግ ይወስነዋል። እንግዲህ እሱ በህግ የሚታይ ነው። አብረን እናያለን ጣፈንታቸው ምን እንደሚሆን። ግን እሳቸው ሌሎችም ወንጀል የሰሩ ሰው ስልጣናቸውን በአግባብ ተጠቀሙ ግለሰቦች ያው በህግ ይጠየቃሉ። ይሄ ምንም ለጥያቄ የሚገባ ነገር አይደለም። እንዴት እና መቼ በማን ሚሊዮን ጉዳይ በጋራ እንከታተላለን። የሺህ አላሙዲንን በሚመለከት የሺህ አላሙዲን ካሉበት ሁኔታ በብዙ ምክንያት ብዙ እስረኞች ባሉበት ሀገር እንዲፈቱ ጥረት ስናደርግ ቆይተናል። ሳውዲን ጨምሮ ሳውዲ እስረኞች እንዲፈቱ ስንጠይቅ እሳቸውንም ያካተተ ነው። ሳውዲ በርካታ እስረኞች የፈቱልን አገራት አንዷ ነች። በጣም ብዙ ሰው ተፈቷል ከሳውዲ። መፈታት ብቻ ሳይሆን ትራንስፖርታቸውን ሸፍነው ኢትዮጵያ ሳመተውልናል እና ሼህ መሐመድ ባጠረ ጊዜ ጉዳያቸውን ጨርሰው ለመፍታት የሳውዲ መንግስት ፍላጎት እንዳልና ቃል ገብቶልናል። የሆነ ሆኖ የተወሳሰበ ጉዳይ አለ በእነሱ ሳቤ በእነሱ ያሳሰብ እና የህግ ስርዓት አንድ ሰው በሳቸው ልክ በሚጠረጠርበት ጉዳይ በምን አግባብ ይዳኛል የሚለው የወሰደው ጊዜ አለ። የማድረግ አቅም ፍላጎት ብቻ አይደለም ኢንስቲትዩሽናል ካፓሲቲም ይፈልጋል። የሆነ ሆኖ ጉዳያቸውን እየተከታተልን ነው፣ በተገኘው አጋጣሚ ሁሉ እያነሳን ነው። በቅርቡም ከተሳካ እናያቸዋለን ብለን እናስባለን። ፕሬዠራይዝ እናደርጋለን ቶሎ ጉዳያቸው ፈጥኖ እንዲፈታ። የሳውዲ መንግስት ላይ የሳውዲ ዜግነት ባላቸው ግለሰብ ላይ ነገ እንዲፈቱ ብለን ማዘዝ ግን አንችልም። አንዱ መከራከሪያ ዜጎቻችሁን ፈተንላችኋል እሳቸው የኛ ስለሆኑ ለኛ በተተውት ዳኝነቱን የሚለሳብ ያላቸው፣ እኛ ደግሞ ፓስፖርታቸው የእናንተ ቢሆንም እሳቸው የኛ ናቸውና እንደሌላ ኢትዮጵያዊ እንዲታዩ የሚል ጫና እየፈጠር ነው። ክትትል እያደረግን ነው። ውጤቱን በጋራ እንጠብቃለን። ኢንቨስትመንት በሚመለከት ጥያቄ ሳይሆን በጣም ጠቃሚ አስተያየት ነው ያነሱት። በተለይ የታክስ ፎይታን በሚመለከት እውነት ለመናገር ኢትዮጵያ የምትሰጠው የታክስ ፎይታ እርሶም እንዳሉት ከበርካታ አፍሪካ ሀገራት በቁጥር ዳብል ነው። 6% ገደማ ከምናስገባው ገቢ በዚሁ መልክ የሚቀር ነው።
በጣም በርካታ ሀብት ነው በኢንቨስትመንትን ለማበረታታት የሚውለው። በዚያ ልክ ስራ ላይ አልዋለም። አንደኛው የኢንቨስትመንት ሳቤ ነው። ሰዎች መሬት ከወሰዱ ካጠሩ በኋላ ነው የባንክ ብድር የሚያመቻቹት። ጨርሰው የፋይናንስ ሶርስ አውቀው ወደ ስራ ይገቡ። በግብርናው በፋብሪካው በሀገር ውስጥም በውጭም እንደዚህ አይነት ችግር ሲያጋጥም ቆይቷል። አንዳንዱ ላይ እርምጃም ሲወሰድ ቆይቷል። ክልሎች ባላቸው ኢንቨስትመንት ኦፊስ እያጠሩ ነው። ሊበረታታም ይገባውን ያበረታቱ። ደግሞ በገባው ውል መሰረት የማይሰራውንና ውጤት የማያመጣውን ደግሞ በህግ አግባብ ማስተካከያ እርምጃ እንዲወስዱ ይደረጋል። ኢንቨስትመንትን በሚመለከት ሁለት ነገር ማሰብ ጥሩ ነው። የሀገር ውስጥና የውጭን ስናስብ እኛ ከውጭ የምንፈልገው ካፒታል፣ ከውጭ የምንፈልገው እውቀት፣ ከውጭ የምንፈልገው አንድን ነገር ጀምሮ የመጨረስ ልምድ የሀገርን ሰው በመውደዳችንና ኢንቨስተር በመውደዳችን ይተካል አይተካም። ከውጭ የምንፈልገውን ካፒታልና ልምድ ለማግኘት በስፋት ኢንቨስተርን መጋበዝ ይኖርብናል። የሚመጣው ኢንቨስተር ግን የተባለውን ሀብትና እውቀት ይዞ መምጣት አለበት። የቆዳ ከደር ብቻ ሳይሆን ሀብትና ገንዘብ ይዞ መጥቶ ማድነው ያምስሶ ሰራተኛ ቀጥሮ አስተምሮ ትርፋማ የሚያደርገን እንዲሆን ደግሞ አሰራራችን መፈተሽ ያስፈልጋል። የውጭ ኢንቨስትመንት የበቃንና የማያስፈልገን አገር አርገን ማሰብ የለብንም። በብዙ እጥፍ የውጭ ኢንቨስትመንት እንዲበታታ አሁን ተጨማሪ ስራ መስራት ይኖርብናል። ያን ካደረግን ነው አንኢምፕሎይመንት ላይ ያለውን ችግር መቅረፍ የምንችለው። ከውጭ የመጡ ሰዎች ትላልቅ ብቃት ያላቸው ሀብት ያላቸው እንዲሆኑ መረጣችንን ማሻሻል። ብዙ ሀገራት ትልልቆች ካመጡ በኋላ እነሱ እንዳይወጡ በብዙ መንገድ እየደገፉ አዳዲሶች ደግሞ ሲመጡ ቁጥሩ ያሳንሳሉ። እኛ ጋር የገባው እና ሊገባ የሚፈልገው በዛ ልክ ብቃት ያለው መሆኑን እያዩ መለየት ያስፈልጋል። ኢንቨስትመንትን በሚመለከት ወጣቶች የክልል አመራሮች ማሰብ ያለባቸው ሰፋፊ ኢንቨስትመንት ማምጣት ካልቻል ኢትዮጵያ ውስጥ የምናስበውን እድገት ማረጋጋት አይቻልም። ኢንቨስትመንት እንዳይስፋፋ በማድረግ እድገትን ማረጋጋት አይቻልም። ኢንቨስትመንቱ ግን አትራፊ ሀገር ጠቃሚ እንዲሆን የመጣውም አትርፎ ሊጠቀም እንደይመጣ ባስበልክ እንዲሆን መስራት ያስፈልጋል። የውስጥ የሀገር ውስጥ ኢንቨስተር በጣም ኢንከሬጅ መደረግ አለባቸው። የመጨረሻ የኛ ግብ ኢትዮጵያውያን በጣም ብዙ ሀብታሞች መፍጠር ነው። ያ እንዲሆን ግን ፍላጎት ወደ ተግባር እንዲቀየር መጀመሪያ ምን ያክል ካፒታል አላቸው? የካፒታል ሶርሳቸው ሎካል ስለሆነ ውቀታቸውስ ምን ያህል ነው? ከውጭ ሰዎች ጋር ጆይንት ቬንቸር እየሰሩ ልምድና ሀብት እያተረፉ እንዴት ራሳቸውን ችለው መቆም ይችላሉ የሚለው ጉዳይ መታየት አለበት። ኢትዮጵያ ውስጥ እንደምታውቁት የአግሮ ውስጥ ኢንቨስትመንት የሚባለው ኢንቨስተር የሚባለው አብዛኛው ኮንስትራክሽን ሴክተር ላይ የተሳተፈ ነው። ኮንስትራክሽኑ ደግሞ ለ20 30 አመት የምናስበው ኢንቨስትመንት ቢሆንም ምን ያክል እየቆየ ነው ታውቁታላችሁ። ጥራት እና የመቆየት አቅም እንዲኖረው በጋራ መስራት መስፋት ይኖርበታል። በሂደት ግን የኛን ኢንቨስተሮች በገንዘብም በእውቀትም ያሳደግን ማጠናከር አስፈልጊ ነው የሚባለው ትክክል ነው። ካፒታልን ግን ቦርደር ማበጀት ያስፈልጋል። ካፒታል ከየትም ቦታ ከመጣ ቶሎ ላፋርጎ ስራ ላይ ማዋል ነው እንጂ ከንትን ከመጣ አታስፈልግም ከንትን ብቻ ከመጣ የሚባል ነገር ተገቢ አይደለም። ኢትዮጵያውያን ባለሀብት አገር ውስጥ ሰርቶ እንዲያድጉ ድጋፍ ሲደረግ በገንዘብ ብቻ አይደለም አቲቲዩድም ነው። ሁለት ፎቅ ሁለት መንገድ ከሰራችሁ በኋላ ቶሎ ሄዳችሁ ዱባይ ቤት አትግዙ፣ ዱባይ ቤት ከመትገዙ ያንን ገንዘብ እዚሁ ኢንቨስት አድርጉት የሚል ያሳሰብ ለውጥም ያስፈልጋል። ሁላችሁም እንደምታውቁት ዓለም ላይ ውድ የሚባል መዝናኛ ውድ የሚባል ሆቴል ካለ ከአስር አንድ ወይ ምናም ኢትዮጵያን ታያላችሁ። ኢትዮጵያውያን ውድ ቦታ ዓለም ላይ ሲዝናኑ ይታያል፣ ውድ ሰፈር ሲኖሩ ይታያል። ያ ሀብት ለምንድነው እዚህ የማይፈሰው ምንጩስ ምንድነው ይያሉ ማየት ያስፈልጋል። የሎካል ኢንቨስተርስ ኢንከሬጅ መደረግ ያለባቸው እንደ ሎካል ኢንቨስተር አስቦ ያለውን ሀብት በሙሉ ሀገር ውስጥ ለማፍሰስ ሲሰናዳ እንጂ ትንሽ ትርፍ ሲያገኝ ሴፍሎም ያስበው ዱባይ ከሆነ አሜሪካ ከሆነ ቤት የሚገዛው ሌላ ቦታ ከሆነ ድጋፍ ላይ ሎካል ሀብት ማሸሽ ላይ ግን እንደማንኛውም ከሆነ ጥቅም የለውም። ይሄ በጊዜ ብዛት በእናንተም ጥረት በመንግስትም ጥረት እየተቀረፈ እንደሚሄድ ተስፋ አደርጋለሁ። ከዩጋንዳ ጋር ያለውን ጽጽር መኪናን በሚመለከት ዩጋንዳ ከኢትዮጵያ የተሻለ መኪና አላት የሚለውን ብዙ እርግጠኛ አይደለሁም። እርሶ ከኔ የተሻለ ያውቃሉ ስለኖሩበት። የሆነ ሆኖ ግን የመኪና ቁጥር መቆጠብ
የሚያስፈልገው እርሶ ያነሱት ጥቅሞች እንዳሉ ሆኖ ችግር ስላለን ችግሩ ሁለት ነው። አንደኛው ነዳጅ ነው። ከፍተኛ ሀብት ኢትዮጵያ የምታፈስበት ሴክተር አንዱ ነዳጅ ለማምጣት ከ2.5 ቢሊዮን ዶላር በላይ በአመት እናወጣለን። ብቻ ሳይሆን ነዳጅ የሚያስገቡ ሀገራት በሁለት ወር ሶስት ወር ውስጥ ክፍያ ይጠብቃሉ። በተራዘመ ጊዜ የሚገኝ አይደለምና አብዛኛው የምናገኘው የውጭ ምንዛሪ ነዳጅ ላይ ስለምናውል አሁን እርሶ እንዳሉት ሁሉም ሰው እንዲያስገባ ብናደርግ ሁሉም ሰው ደግሞ ነዳጅ ይፈልጋል ማለት ነው። ያ ማጠብ ደግሞ እንደ መንግስት አንችልም። ነዳጅ ብቻ አይደለም መንገድ ስራናቸው መንገዶች ያ ማስተናገድ የሚችሉ አይደሉም። ይሄን ነዳጅ ማምረት ስንችል መኪና ባገር ውስጥ ማምረት እየቻለን ስንሄድና የውጭ ምንዛሪ ፍላጎት እየቀነሰ በሚሄድበት ሰዓት እርሶ እንዳሉት ማስፋት ያስፈልጋል። ለማንኛውም ቤዚክ ፍላጎት መኪና ሁሉም ሰው እንዲኖረው ማድረግ ጥሩ ነው። ግን አሁን የቮልስዋገን ኩባንያ ለረጅም አመታት ኢትዮጵያ ውስጥ ያመጣ እየሸጠ የቆየ ቢሆንም ፓርት ለማምረት ፍላጎት አልነበረው። አሁን በተፈጠረው ሁኔታ ኢትዮጵያ ውስጥ ለማምረት ፍላጎት አሳይቷል። ነገር ከነገ ወዲያ የሚፈራረም ይመስለኛል። እንደዛ ትላልቅ ኩባንያዎች መጥተው ያመረቱ በሎካል ገንዘብ መግዛት ስንጀምር እርሶ ያሉት ነገር እየተቀረፈ ይሄዳል። ሁለተኛው ጉዳይ ከመኪና ጋር የሚያያዘው አሁንም ቢሆን ለትራንስፖርት personal purpose የሚገቡ መኪናዎች ችግር ያለ አይመስለኝም። በጣም ድጋፍ ይደረጋል። ለፐብሊክ ትራንስፖርት ለታክሲ የሚገቡ መኪናዎች መንግስት በብድርም ታክስም ድጋፍ ያደርጋል። የግል መኪና በሚመለከት ግን መኪናው ከተገዛ በኋላ ዲማንድ የሚያረጋቸው መንገድ እና ሌሎች ግብአቶች የሚጠይቁት ነገር ስላለ ነው ያዝ የተደረገው። ወደፊት ይያየን አቅም በፈቀደ መጠን ያሻሻል እንደምንሄድ ማሰብ ጥሩ ይሆናል። የመጨረሻ ዙር እናንተ ይበቃችኋል በዛ ያላችሁ። እሺ አንተ እህቴ መጨረሻ እንደዚህ ያልከው። አመሰግናለሁ ክቡር ጠቅላይ ሚኒስትር። ታምራት ኃይሉ ባላለሁ ከቁም ነገር መጽሔት ነው። የመጀመሪያው ጥያቄ እንግዲህ ላለፉት 20 አመታት የኢትዮጵያና የኤርትራ ጉዳይ ባለበት ቆይቶ በቅርቡ ልባት ማግኘቱ ይታወሳል። ከዚህ ከኢትዮ ኤርትራ ግንኙነት ጋር በተያያዘ የእርቅ ወይም የሽምግልና ስርዓቱን በተመለከተ የተለያዩ የውጭ ሀገር ነገስታት ጭምር ሙከራ አድርገው ሳይሳካ በመቅረቱ የተነሳ የአርበኞች ግንቦት ሰባት አመራሮች በዚህ ውስጥ እጃቸው እንዲያስገቡ በእርሶ በኩል ጥያቄ ቀርቦ በእነሱ በኩል እንደተፈጸመ የሚያመለክት መረጃ በቅርቡ ቶሮንቶ ካናዳ ላይ የህዝባዊ ውይይት ላይ አንድ ከፍተኛ ግንቦት ሰባት አመራር መናገራቸው ይታወሳልና በዚህ ረገድ እርቁ በምን መልኩ መጣ የሚለውን ግልጽ ቢያረጉልን። ሁለተኛው ጥያቄ ላለፉት 15 17 አመታት በላይ ይሆናል የኢትዮጵያ የስነ ምግባርና የጸረ ሙስና ኮሚሽን ተቋቁሞ እንቅስቃሴ ሲያደርግ እንደነበር ይታወቃል። ነገር ግን ያው የሙስናው ጉዳይ የሚታወቅ ነው። እንደውም እየባሰበት ስለ መምጣቱ ነው በይፋ የሚታወቀው። ከዚህ ጋር በተያይዞ በአዋጁ ላይ በግልጽ እንደተቀመጠው የመንግስት ባለስልጣናት ያስመዘግቧቸውን ሀብቶች ለህዝብ ይፋ እንዲያደርጉና ህብረተሰቡም በዚህ በጸረ ሙስና ዘመቻው ላይ ራሱን አስተዋጽኦ ማበርከት እንዲችል በአዋጁ ላይ በግልጽ ተቀምጧል እና ይህንን በተመለከተ እኛ ላለፉት በርካታ አመታት መዝገቡን ለማየት ጥያቄ አቅርበን ነበረ። እስካሁን ድረስ ምላሽ ልናገኝ አልቻልንም። እንደውም በቅርቡ የተሾሙት አሁንም በኃላፊነት ላይ የሚገኙት የራሳቸው ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የግላቸውን ሀብት እንዲያሳዩና እሳቸው ራሳቸው ተነሳሽነት እንዳላቸው ጠይቀን ነበረ። በይፋ እሳቸውም የራሳቸውን ለማሳየት ዝግጁ እንዳልሆኑ ነው። ከዚህ አንጻር አይስ ብሬከር መሆኑን በጣም ጠቃሚ ነው ብዬ አምናለሁ። ክቡር ጠቅላይ ሚኒስትር እርስዎ የራሱ ያስመዘገቡትን ሀብት ለኢትዮጵያ ህዝብ ይፋ ሊያደርጉ የሚችሉበት እድል ካለ እንደ አንድ ጥያቄ ይዤ መጥቻለሁኝ። ሌላ ጥያቄ በቅርቡ ያው እንደሚታወቀው አዲስ አበባ አዲስ ከንቲባ በርሶ ተሾመዋል። ከንቲባው ካሁን በፊት እንደምናውቀው የአዲስ አበባ ከተማ ተወላጅ ባለመሆናቸው የተነሳ ብዙ ሰዎች የከተማዋን ችግርና የከተማዋን ስነ ልቦና በማያውቁ ከንቲባዎች ከተማ ከመመራቱ አንጻር ችግሩ ውስብስብ የመሆን አዝማሚያ ላለፉት በርካታ አመታት ሲታይ እንደነበረ ይታወቃልና ቢያንስ ምርጫው እስኪመጣ ድረስ በዚህ ረገድ የከተማውን ስነ ልቦና በሚያውቅ እና በቂ እውቀትና ግንዛቤ ያለው ሰው ለምን አልተደረገም የሚል ጥያቄ ያለ በመሻማ ነሳው
የግሎትን ጉዳይ እየተመለከተ ነው። ባለፈው እዚሁ ስብሰባ አዳራሽ መስለኝ መግለጫ ይሰጡ እናቶ የሰባት አመት ልጅ ሆነው ሰባተኛው ንጉስ እንደሚሆኑ እንደነገሮችሁት በመገናኛ ብዙሃን ሲተላለፍ ነበር። የታሪክ ባለሙያዎች ከየትኞቹ ስኬቲኞቹ ነው የሚለው እስካሁን ድረስ አወዛጋቢ ሆኗል። የማይቆጠሩ ንጉሶች አሉ ወይ የሚል ጥያቄ አለይ። በመጨረሻ ከአሜሪካ ቆይተው በኋላ ከመጡ በኋላ ክቡር ጠቅላይ ሚኒስትር ትንሽ የጤና ችግር እንደገጠመው ይነገራልና ጤናው እንዴት ነው? አመሰግናለሁ። ሰላማዊት ካሳ ባላለሁ ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የመጣሁት። ብዙ ጊዜ ክቡር ጠቅላይ ሚኒስትር በንግግሮው ላይ ስለ ኢትዮጵያዊነትና ጥልቅ ስለሆነው ትርጉሙን ያነሳሉና በዜጎች ላይ ደግሞ አሁን ሀገራዊ ማንነትንና ብሔራዊ ማንነትን በምን መልኩ ነው አስተርቆ መሄድ የሚቻለው የሚለውን የርሶና መልካከት መስማት ፈልጋለሁ። ሌላው ጥያቄ የሚሆነው በወቅታዊ የሀገሪቱ የውጭ ግንኙነት ሂደቶች ላይ ፈጣን ለውጦች ፈጣን እንቅስቃሴዎች ይያሉ ከተለያዩ ሀገራት ጋር ያለንም ግንኙነት ጭምር ማለት ነው። የሀገር ደህንነትና የውጭ ጉዳይ ፖሊሲ ላይ ካሉት በተለየ ማለት ነው። ስለዚህ እነዚህን አሁን በተግባር እየተወሰዱ ያሉት እርምጃዎች ከፖሊሲው ጋር እንዴት ነው ማስተራቀ የሚቻለው? ከዛ ባለፈ ግን ፖሊሲው በራሱ ማሻሻያ አያስፈልገውም ወይ አሁን ላይ ባለው ሂደት ማለት ነው? ነባራዊ ሁኔታው እሱን የሚያዝም ስለሚመስለኝ። ሌላው እንግዲህ ከማኒፋክቸሪንግ ዘርፍ ላይና ግብርና ዘርፍ ላይ ተለያዩ ጠንከር ያሉ ማሻሻያዎች እንደሚያስፈልጉት በተደጋጋሚ ተነግሯል። ከዛ ባለፈ ግን የመንግስት ገቢ ላይ አሁንም ከፍተኛ ጫና ያሳደረ የሚገኘው የግብር አሰባሰብ ሂደቱ እንደሆነ ይታወቃልና ይሄም በራሱ ዘርፉ ጠንካራ ማሻሻያዎች እንደሚያስፈልጉት ይነገራል። በተጨባጭ የታቀዱት ነገሮች ምንድናቸው በዚህ ዘርፍ ላይ የሚለውን ቢነግሩን ብዬ ነው። አመሰግናለሁ። ሙክታር ጀማል ባላለው ከቮይስ ኦፍ አሜሪካ ነኝ። የጥያቄዎቹ ማነሳው መጀመሪያ ተሐድሶን በተመለከተ በተለይ ኢሃዲግ ከላይ ነው የታደሰው ወደ ታች አልወረደም የሚል ብዙ ጥያቄዎች አሉ። እስከታች አሁንም ወደ ዞኖች ወደ ወረዳዎች በወረድን ቁጥር የባሱ ቢሮክራሲዎች ነው ያሉት። በተለይ ጉዳዮችን ማስፈጸም ላይ ህዝቡ በጣም ብዙ ቅሬታዎች አለው። አልዘገየም ወይ የሚሉ ብዙ ጥያቄዎች ስላሉ ይሄንን መንግስት እንዴት ያየዋል? በመቀጠል ደግሞ ምርጫን በተመለከተ ምርጫን ጊዜውም እየቀረበ ነው። ታድሶም በቅርብ ነው ለውጥ ሂደት ላይ ነው ያለ ነው እና ቢርቅ ወይ ደግሞ ፖስፖን ቢሆን የሚል ሐሳቦችም አሉ። የመንግስት አቋም ምንድነው? ምንድነው የታሰበው? ጥርሻ ጥያቄ የቋንቋ ፖሊሲን በተመለከተ ነው። በተለይ አፋን ኦሮሞ ሁለተኛ የፌደራል የስራ ቋንቋ እንዲሆን የተለያዩ የቀረቡ ጉዳዮች ነበሩ። መልሰው በዛው ከሰሙ ወይ ደግሞ ምንድነው የተደበሰበሱ ነው የሚባሉ ጥያቄዎች አሉ። ይሄን በተመለከተ መንግስት ምን አስቧል? ምክንያቱም አሁን በተለይ በትምህርት ፍኖተ ካርታውንም በተመለከተ የቋንቋዎቹ ጉዳይ ላይ እየተነሱ ያሉ ውዝግቦችና ሐሳቦቹ መንሸራሸሩ ያንን የተነሳውን ለማስቀመጥ ለመድፈቅ ነው ወይ የሚሉ ሐሳቦች እየተንሸራሸሩ ስለሆነ ሁለቱንም በተለያየ አጣጥመው ሐሳብ ቢሰጡበት ላለው በጣም ነው ማመሰግነው። አመሰግናለሁ። ሰለሞን አይሉ ባላሎ ከኦቤን ነው የመጣሁት። የመጀመሪያው ጥያቄ የተለያዩ ወንጀሎችን ሰርቶ በህዝብ ውስጥ እየተሸሸጉ ሰዎች አሉ። ህዝቡ እንደዚህ አይነት መሸሸጊያ ሆኖ እንዳይቀጥል ምን እየተሰራ ነው ያለው? ሁለተኛው ደግሞ ወጣቱ ቄሮ እና ፋኖ መላው ያገሪቱ ወጣት ለዚህ አሁን እየተገኘላለው ድል ትልቅ መስዋዕትነት ከፍሏል ባለውለታም ነው። አሁን ግን ከስሜታዊነትና ከበተለያዩ ቡድኖች በመሸወድ ስህተቶች ሲፈጸሙ የመንጋፍትህ ሲፈጸም ይስተዋላል። ወጣቱ ምን መሆን አለበት ከዚህ ነገር ለመቆጠብ የሚለውን አመሰግናለሁ። ባለፈው ጊዜ በዚህ በተፈጠረው በሀገራችን በተፈጠረው ለውጥ ምክንያት የተፎካካሪዎች ወይም ተቃዋሚዎች ከውጭ ሀገር ያሉ ወደ ሀገራችን ገብተዋል። ከነዚሁም ውስጥ ወደ ሀገራቸው ገብተዋል ከነዚሁም ውስጥ የታጠቁ ኃይሎች ያሉበት ፓርቲ ይወቻሉና ከነሱ ጋር የታጠቁ ስራዊታቸውን ይዘው ነው እስከ ምርጫ ድረስ የሚቆዩት ወይስ ለምን እንደሌላው በሌላው ጊዜ እንደሚደረገው ወይም በሌሎች ሀገሮች እንደሚደረገው ወደ መከላከያ ኃይል ተቃለላሉ ወይስ ምን ታስቧል የሚል አንደኛው ጥያቄ እሱ ነው። ሌላው በጅግጅጋ በሶማሊያ አካባቢ በተደረገውን አደጋ በተመለከተ መንግስት አፋጣኝ እርምጃ ቢወስድ ኖሮ ያንን አደጋ መቀነስ ይቻል ነበር የሚል አስተያየት ይሰጣል። ይሄውም አሁን የተባለውም ሆነ በፊትም ለርሶ ጭምር
እንዳደረሱ አይከባቢው ሰዎች እዛ አከባቢ የሚሰራው ስራ ከፍተኛ ችግር ያለበት መሆኑን የሰባዊ መብት መደፈሩን ቀድሞ ተነግሯል። እንደውም አሁን ደግሞ የሶዴፓ ፓርቲ እንደገለጸልን ከሆነ የተደረገው ጥቃት በቅድና በተደራጅቶ በደንብ ታቀዶበት የተሰራ ነው ተብሏል። ስለዚህ የመረጃ ኃይል ክፍላችንን አልደረሰበትም ወይ? ሌላው ደግሞ ቀዳሚ ዕለት መከላከያ ሚኒስትር መግለጫ አውጥቶ ነበር አስጊ ሁኔታ መፈጠሩ። ነገር ግን ወደ ስምሪት የገባው ከሰኞ ዕለት ጀምሮ ነው። ስለዚህ ፈጣን ነገር ቢወሰድ የተሻለ አይሆንም ነበር ወይ? ስለዚህ መንግስቱ ፈጣን ብቻ ባለመውሰዱ ምን ይሰማዋል ነው ወይስ ወስጃለሁ ብሎ ያስባል ወይ ነው? ሌላው በማዕድን ዘርፍ በኩል አሁን በአብዛኛው ቆሟል የማዕድን ምርቶች። በተለይ ለምሳሌ እንደ ሻኪሶ ያለውን ልንጠቅስ እንችላለን። ማጨን ሻኪሶን ያንሳው ፍወርቁ ጉዳይ ስለሆነ ነው። አከባቢው በጊዜው የተባለው ለአፍራተሰው የማይመች ሁኔታ ስለተፈጠረ ስላለበት ነው ተብሎ ነው። እና እነዚህን ነገሮች ቶሎ መፍታትና ወደ ስራ መግባት አይቻልም ወይ? እስካሁንስ የተሰራ ነገር የለም ወይ ነው የመጨረሻው ጥያቄ። ክቡር ጠቅላይ ሚኒስትር ቅድም በተጠየቀው ጥያቄ ላይ የሰጡትን አስተያየት መልስ በሚገባ ተከታትያለሁ። በዚህ በውጥረት በተባለው ላይ ነገር ሰፋ ያለ ነገር ጠብቀን ስለነበረ ሊሆን ይችላል። ባጭሩ ላሳጥረውና የኢህአዴግ ስራ አስፈጻሚ ኮሚቴም ልዩነቱ እንዳለ አምኖና ተወያይቶ አቅጣጫ ሰጥቷል ይላል። ይሄ ድፍን ስለሆነ አቅጣጫው ምንድነው? በልዩነቱ በኢህአዴግ ውስጥ ባሉ ፓርቲዎች ያለው ልዩነት አቅጣጫ የተሰጠው ምንድነው የሚለው ነው። እግዚአብሔር ይስጥልኝ ክቡር ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለሰጡኝ እድል በጣም አመሰግናለሁ። መስም በዙነኝ ከአሜሪካ ከዲጂ ኢትዮጵያን ቴሌቪዥንና ሬዲዮ። በመጀመሪያ ወደ ጥያቄ ከመግባት በፊት በተለይ አሜሪካን ሀገር ስላደረጉት ምስጋና ለማቅረብ ፈልጋለሁ። ያ ምስጋና የኔ ብቻ አይደለም። በተለይ በዋሽንግተን ዲሲ አካባቢና አሜሪካ የሚኖሩ የኢትዮጵያኖች አስተያየት ነው። ብዙ ጊዜ ከዚህ ከኢትዮጵያ ወደ አሜሪካን ሀገር መሪ ሲመጣ በተለይ ደጋፊና ተቃዋሚዎች ሲደባደቡ ሲጣሉና ሲፈነካከቱ ነበር የምናየው። በተለይ በአሜሪካን የዲፓርትመንት ኦፍ ሆምላንድ ሴኩሪቲ በደንብ የታወቀ ነበር። ነገር ግን እርስዎ ሲመጡ እንደዛ የሚደባደቡ የሚጣሉ የነበሩት በአንድ ጥላ ስር ደግሞ በጣም ጥቂት አይደለም፣ እጅግ በጣም ብዙ ሆነው ተሰብስበው እንደዛ ኢትዮጵያዊነትን በሚያሳይ ሁኔታ ተሰብስበው በማየታችን ደስታችን በጣም በጣም የላቀ ነው። ይሄም የኛ ብቻ አይደለም፣ እዛም አሜሪካም ያሉት የጸጥታ ኃይሎች በጣም ነው የገረማቸው። ስለዚህም በኢትዮጵያኖች ስም ላመሰግኖ ትወዳለሁ። ከዛ ባሻገር ግን ቅድም መረጃን በተመለከተ ብዙዎቹ ተናግረውታል። ከዚህ በፊትም ክቡር ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሜሪካ መጥቶ ጊዜ መረጃን በተመለከተ ደጋግመን ጠይቀናል። ምንም የተደረገ ነገር የለም። እዚህ ያሉት ኢትዮጵያውያኖች ኢቢሲን፣ ፋናን፣ ዋልታና የተለያዩን በቴሌቪዥኖች በመመልከት ያው መረጃ ማግኘት ይችላሉ። ውጭ ያለው ኢትዮጵያ ግን በተለይ በስራ የተጠመደ ስለሆነ መረጃው በፌስቡክ ነው፣ መረጃው በሶሻል ሚዲያ ነው። ነገር ግን በእነዚህ በሶሻል ሚዲያዎች ላይ የሚለቀቁት መረጃዎች አንዳንዶቹ እጅግ በጣም ከእውነት የራቁና በጣም የከፉ ናቸው እና ይህንን መረጃ ለማግኘት መንግስት በጣም የደከመ ነው። የኛም ስራ መረጃ ለማቅረብ ነው፣ እውነተኛ መረጃ ለህዝብ እንዲቀርብ ለማድረግ ነው እና በተለይ አንዳንድ በጣም አንገብጋቢ ኢሹዎች ሲነሱም ወደዚህ ወደ ኢትዮጵያ በምንደውልበት ጊዜ ያው ብዙ ባለስልጣኖችን ለማነጋገር በምንፈልግበት ጊዜ ስልክ ሲያነሱ የሚሰጠን መልስ ስብሰባ ላይ ነን ቆይታችሁ ደውሉ የሚል ነው። እናም ይህንን በተለይ ውጭ ላለው ኢትዮጵያዊ መረጃውን የሚያገኘው በሶሻል ሚዲያው ስለሆነ ያንን ትክክለኛ መረጃ እንዲያገኝ በእርሶ በኩል ምን አይነት ጥረት ይደረጋል? እንዲህ በቀላሉ የሚታይ ነገር አለ። ምክንያቱም ባለፈውም ጊዜ እርሶ ስልጣን ላይ ከመውጣቱ በፊት በሶሻል ሚዲያዎች በፌስቡክ ላይ ብዙ ውሸቶች ተናግረዋል። ያው ለውጦች መጥተዋል። ነገር ግን በዛ ሂደት በተለይ በሚለቀቁት ውሸቶች የተነሳ የብዙ ወጣት ወገኖቻችን ህይወት ጠፍቷል። አሁንም ያ እንዳይደገም መንግስት በተለይ ውጪ ለሚኖረው ኢትዮጵያውያኖች ትክክለኛ መረጃ ለማድረግ ምን ያህል ጥረት እያደረገ ነው? ክቡር ጠቅላይ ሚኒስትር አመሰግናለሁ። እሺ፣ አመሰግናለሁ። የመጀመሪያው ጥያቄ የኤርትራን ጉዳይ በሚመለከት ሰላሙን ማን ያመጣው የሚልና ከግንቦት ሰባት ኃላፊዎች ጋር ያያዛለው የሚለው ያው የመጀመሪያው የፓርላማ ንግግር ነው የምታስታውሱት። የሰላም ጥሪው ከመጀመሪያ ቀን ጀምሮ የነበረ ነው።
እዚህ እናንተ እንደ ጋዜጠኛ ወደ ኋላ እየተመለሳችሁ ዳታ ማየት ይኖርባችኋል ማለት ነው። ከዛ በኋላ በነበረው ሁኔታ የውጭ ባስጣንም ይሁን ተቃዋሚ ፓርቲም ይሁን ቄስም ይሁን ሼክም ይሁን ሲገኙ ኤርትራን ጉዳይ አደረ ይባላሉ። ምክንያቱም ኤርትራን ጉዳይ መፍታት ፍላጎት ስላለ ለዚህ ከነዚህ ከተነገራቸው ሰዎች ከተጠየቁ ሰዎች አንዱ ሊሆኑ ይችላሉ። ለብዙ ሰዎች ጥያቄ ስለሚነሳ ብዙ ሰዎችን ፍላጎት ስለነበራቸው ችግሩን ለመፍታት እናንተ መካከል የኤርትራ ጉዳይ ለመፍታት ምን ያክል አስባችኋል ጽፋችኋል አንብባችኋል ተብሎ ቢጠየቅ ከኔ ጋር ባትገናኙ 90% በዚህ ጉዳይ ያላሰበ ያልጻፈ ያልመከረ እናንተ ውስጥ አለ ይያላሰበ ሁሉም ኢትዮጵያዊ ይገደዋል ይጨንቀዋል ሲገናኝ ያወራል ችግሩ ሲፈታ ደግሞ ሁሉም ይፈታውት ይላል። ዋናው ጉዳይ ኢትዮጵያና ኤርትራ ህዝብ ችግሩን ፈተውታል። በዚህ ውስጥ ያልተሳተፈ ሰው እኔ ያገኘሁት ሰው የለም። ለሁሉም አንስቻለሁ ሁሉም ሞክሯል። የነሱንም በዚያ ውስጥ በዚያ ማቀፍ ውስጥ ማየት ጥሩ ነው የሚሆነው። የአፍሪካ ሀገራት መሪዎች ጋር ስንገናኝ ይሄ ጉዳይ ያላነሳውለት መሪ የለም። ስለዚህ ሁሉም የራሱ ሙከራ አድርጓል። በድምር ውጤት ቢወሰድ ጥሩ ነው። ዋናው ማረጋገጫ ግን የተጀመረው የሰላም ጉዳይ የኢትዮጵያና የኤርትራ ህዝቦች በጎ ፍላጎት ያረፈበት የሽምግያዎች ጉዳይ አለ። ማለፉት 20 አመታት ይሄን ጉዳይ ያልሽመገለ ዲፕሎማት ያልሽመገለ መሪ የለም። ጊዜው ደርሶ ሁለቱ ህዝቦች ከተኙበት ነቅተው ይብቃን ባሉበት ጊዜ ሰላም ተፈጥሯል። ዋናው ስራ መሆን ያለበት የትናንትናውን የሰላም ጅማሮ ማናስ ጀምረው ሳይሆን እንዴት በጋራ ሆነን እናስጠብቀው ነው። ሰላሙን ማስጠበቅ ማስቀጠል ስለሚያስፈልግ አሁን ተሳተፍን የሚሉም ያልተሳተፉ ማይሎች ተረባርበው ሰላሙን ማስጠበቅ ማስቀጠል ላይ ብንረባረብ ግን አሁን የተገኘው ዲሌማ ነው ለሚለው የሁላችሁ በሚል ይወሰጥሩ ነው። ሀብት ማስመዝገብ ይፋ ማድረግ ይደረጋል። የሁሉም ባለስልጣናት ይደረጋል። ምን ያክል ውጤታማ ነው የሚለው ጉዳይ በእኔ በግል እምነት ብዙም አላምንም በዛ። ምክንያቱም ማን ነው የራሱን ሀብት በራሱ ስም የሚያስመዘግበው? ያው መታቆት ስለሆነ ማለት ግን የተመዘገበው ይፋ ይሆናል፣ ህዝብ ይሳተፋል። ዋናው ጉዳይ ሌብነት መጠየፍ። ሌብነትን 10 ብር ሰርቀ አንድ አስመዝግበ እሷ መናገር ሳይሆን ሌብነት ጥሩ አይደለም ብሎ የሚያስብ አገልጋይ ትውልድና አመራር መፍጠር ያስፈልጋል። ይሄ ስልጣን ላይ ብቻ አይደለም፣ በተደጋጋሚ እንዳነሳሁት መስጊድም ቸርች ውስጥም እናልባት እናንተ ሚዲያ ውስጥም ሁሉም ቦታ ሰው ትንሽ ነገር ለራስ መውሰድ ያለውን ዝንባሌ እየተወ ታማኝነትን የሚያዘነብልበት መንገድ መፍጠር ያስፈልጋል። የኔን በሚመለከት በጣም ብዙ ነው ያስፈራል፣ ግን ሲገለጽ ይገለጻል ማለት ነው።